ታሪክ ተስተካከለ እንጂ ሰስኔ ጂዘስ ኔም ምንም አይነት ጀምር ታደርገው ነገር የለም። ምናልባት አትንገንትኑ ነው እና የነወ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። የጌቶች ጌታ ነው። ስለዚህ ምንድን ነው እኔን ያጣ ራሱ ይጎዳላል። እኔን ያገኘ ህይወትን ያገኛል። ከእግዚአብሔር ዘንድ ሞገስን ይቀበላል። አያችሁ ኢየሱስን ካጣ ነው ምድር ትጎዳለች። ምድር ትጎዳለች። ልብ ነገር ይሄም እዚህ ማገር ነው። ኢየሱስ ራሱ ጽድቅ ነው። ጽድቅ የለም ማለት ነው። እውነተኛ ጽድቅ ኢየሱስ ነው። ጽድቅ እኔ ነኝ ያለ ጽድቅ ኢየሱስ ነው። ቅድስና እሱ ነው። ቤዛ እሱ ነው። ኤቭሪቲንግ ኢየሱስ ነው። እግዚአብሔር ስልጣን የሰጠው በሰማይና በምድር ለኢየሱስ ነው። ስለዚህ የኢትዮጵያ ድንኳን ሲጨነቅ ይዋል። ቅድም ነገርኳችሁ በጣም የሚያሳዝን በዛ በቱርኪና በሲሪያል ቦርደር ላይ የሆነው ነገር የሚያሳዝን በቃ እንዲህ ስታዩት እኮ ላይፍ ስታዩ ሲደረመስ እንጻውና በጣም የሚያሳዝን በጣም የሚያሳዝን ወገኖቼ፣ መንቃት አለብህ። ንቃ፣ መንቃት አለብህ። ንቁና ለኔ እግዚአብሔር ቃል ንቁና ለጌታ ስትጸልዩ ትጉ ብሎና የሚሆን ነገር ሀብን አታውቅም። ነገ ምን እንደሚሆን አታውቅምና ነገ በሚሆን አትመካኝ። አሁን እነዚህ ሰዎች አሁን አውቀው እንደዚህ እንደሚሆን ግን አውቀዋል። ግን በድንገት እንደዚህ ሆነ። ግን መንቃት አለብህ፣ መመለስ አለብህ። አሁንም አልኩ ቅድም ለኢትዮጵያ እንዲህ አይነት ችግር ሴጣን መጣና ባለፈው በዘር ምን አደረገ? ማትዝ ልጨረሰ። አሁን ደግሞ በሃይማኖት መጣ። በቃ በሃይማኖት መጣ። አይ ሃይማኖት መጣ ሊጨርስ ደብ ሊያፈስ ነው። ድንቅ አድርግ እንዲህ አይነት እንዴት ነው? ስለዚህ ወገኖቼ መልሱ ማን ነው? ኢየሱስ ነው። እኔን ያገኘ ምሳሌ 8:34 ላይ ህይወትን ያገኛል። መጀመሪያ መትጋት አለ በዕለት ዕለት ቢተጉናል ኢየሱስ ለማግኘት ከዛ ከእግዚአብሔር ዘንድ ሞገስ ታገኛል። እኔን ካጣ ግን ትጎዳል፣ መጎዳት አለ። ስለዚህ እግዚአብሔር ይጠብቀን። ከዛ ኢየሱስን ካጣችሁ መልስ ለሁሉ መልስ ኢየሱስ ነው። መልስ ኢየሱስ ነው። እግዚአብሔር የሰጠ መልስ አሜን ማን ነው? ኢየሱስ ነው። ኢየሱስ ብቻ ነው። ከሱ ሌላ የሚሰብክ እንደ ባነዛዛቸዋል ከክርስቶስ ጸጋ ሌላ የሚሰብክ የተረገመ ይሆናል። አሁን ስለዚህ ዋን ወደዛ አልሄድም። አይቲንክ ሁለት ክፍል ህግ አስተምሪያቸዋለሁ። ከዛ እንደተፋታን ትንሽ ገለጥ አድርግላችሁና ስለ ህግ ዛሬ ስለ ጸጋ ነው የምንማረው። ጸጋ በጣም በዚህ እውቀት ማደግ እንዳትረሱ። ሙሴ ህግ ይዞ ሲመጣ ህዝቡ ያደገው በህግ ነው። ምድራችን ላይ አሁንም በብዛት ያለው ከህግ በታች ነው። አየ ከህግ በታች ስላለ የምታዩት ኃጢአት የሚበዛው ከህግ በታች ስላለ ነው። በቃ የሚበዛው ዘፋኝ የሚበዛው በዘር የሚባለው በተለያየ ከህግ በታች ስላለ። ግን ከጸጋ በታች ከሆነ ኢየሱስ ያለና ምንም ነገር እንደማያገዛ እግዚአብሔር ቃል። ስለዚህ ወገኖች ዛሬ በደንብ እንማራለን። ሲሸክልበት ፓስተር ተስፋ ይሸክልበት ሸክልበት ፓስተር ተስፋ ሸክልበትና ቁጭ ብለህ ዘለ ስራ ቀና ሸክልበት ዝንትል አሜን ኢየሱስ ያለና። ስለዚህ ዛሬ አይ ቲንክ ጸጋ ነው የምገባው። ግን ትንሽ ስለ ህግ ልናገርና ምን ያህል ህግ ምን እንዳመት ህግ ምንድነው ባሪያ ነው የሚያደርጋል። ህግ ሁልጊዜ ኩነኔ የክኖኔ አገልግሎት ነው፣ የሞት አገልግሎት ነው። ሁሌ ህግ ውስጥ ካለ ይኮንናል። ለዚህ ነው በክርስቶስ ላሉ ኩነኔ የለባቸው። አሁን ነው ኮሚ ጳውሎስ ታውቃላችሁ፣ ህጉ አትመኝ ሲል ይመኛል። ምን አይነት ጎስቋላ ነኛ! ህጉ አትመኝ እያለ ይመኛል። ህግን ማድረግ አትችልም። አያችሁ፣ ማን ነው ሞት የተፈረደበት ስጋ? ምንም ህጉ አትመኝ ይላል፣ ግን ራሱ ሲመኝ ያገኛል። ምንም ህግ በፍጹም አታደርጉም። ግን አንድ ቃል ላንብብላችሁና ዛሬ አይ ቲንክ ወደ እንትን የምንሄደው እንትን ላይ ነው የምንሄደው። ህግን ትንሽ ላሳያቸው። አይ ቲንክ እንትን ላይ ጌታ መጥቶ ህግ ላይ የከፈለውን ላሳያቸው። ህግ ላይ የሰራው ስራ ማለት ነው። እንዳትረሱ አብሶ ገላትያ ምዕራፍ 4 ላይ ክርስቶስ ከህግ በታች ነው የተወለደው፣ ከህግ በታች ያሉትን ሊዋጅ ነው። ለዚህ ነው መጥቶ ጌታ ህግን ያጠነከረው፣ ሰዎች እንዲፋቱ እንዲበቃ እንዲፋቱ ስለ ሁሉ ነገር የነገራቸው። አንተ ማመንዘር ነው አለ። ግን አንተ ሴትን በአይተ ከተመኘ በልብ ወረድ ያመንዝራል። ተተመለስ ሴት ሳታደርግ ማለት ነው። ብዙ ነገር ጌታ ያጠነከረ እናት አባቱን የሰደበ ይሙት፣ እጅ ከሚያሳነክል ይቆረጥ፣ አይን አንድ አይን ቢጠፋ ወደ እግዚአብሔር ትግባ። ብዙ ጌታ ስለ ትዳር ስለ ሁሉ ነገር ያጠንክሮ የተናገረው ለምንድን ነው? እንዲፋቱ ተፋተው ወደሱ እንዲመጡ ነው። አንድ አዳኝ አለ እንዲል ወደ ኢየሱስ። ስለዚህ አይ ቲንክ እችን ከእንግሊዝ ልስጣችሁና አይ ቲንክ ቆላሲያስ ለሁለት 12 ላንብብላችሁ። እንደዚህ ይላል። አሁን ኢየሱስ የሰራው በዛ ላይ ላሳያቸው፣ በህግ ላይ የሰራውን ስራ ቆላሲያስ 2 አይ ቲንክ 14 ላይ እንደዚህ ይላል። በእኛ ላይ የነበሩ ጸልያለሁ እንዴ ጸልያለሁ ቅድም በታችን ጸልያለሁ ይባል ጥቅ ውስጥ አሜን ብያለሁ። ልስማማ ካንቺ ጋር አሜን። በኢየሱስ ክርስቶስ ስም ግንባ ጸልያለሁ። አላብሶ እዚህ ፌስቡክ ላይ የሚሰራ ኔትወርክ ላይ በኢየሱስ ስም የተረገመ ነው። ክፉ የሚሰራ የሚያባለ ስነ ስርዓት አንዳንድ በጣም ስነ ስርዓት ወደች ጥበብ አንዳንድ ጴንጤም ጥበብ ያስፈልጋል። ሲሰብኩ ምናምን እግዚአብሔር ጥበብ ይስጣችሁ እና ጦርነት በጣም ይሄ ኔትወርክ ብዙ ነገር ያመጣል እና በኢየሱስ ክርስቶስ ስም ረገም ነው።
እግዚአብሔር ጦርነትን ይሽራ፣ ቀስትን ይሰብራ። ምንም ደም ልታፈስ ያለ በዛ በኢትዮጵያ ላይ በኢየሱስም ከለከልን ከለከልን። በሃይማኖት ውስጥ የመጣ መንፈስ በኢየሱስም ከለከልን ከለከልን ብላል። በኢየሱስ ክርስቶስ ስም የተመታሁ በኢየሱስ ስም የታሰርኩ። በምድር ያሰራችሁት የታሰረ ነው ተብሎ ተጽፏል። በኢየሱስ ስም አሰርን አሰርን በኢየሱስ ክርስቶስ እንክፋት በኢየሱስ ስም አሜን አሜን። እህታችን ጸልያለች፣ አሜን ብያለሁ ከእህታችን ጋር። ጌታ ሲባርክሽ ታንኪ። በጣም ጸልያለች፣ እኔንም ጸልያኛለች። ፓልቶክስ ማለት ሶስት ክፍል ነው ያለው። ፓልቶ ካለ ፌስቡክ አለ፣ ሬዲዮ አለ። ሬዲዮንም እየሄደ ነው። አዎ ቀጥታ እየሄደ ነው ሬዲዮ። አሜን። እና ምን አለ እዚህ ላይ ቆላሲያስ 2:14 ላይ እንደዚያ በእኛ ላይ የነበረው የሚቃወመን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። ማን ነው እሱ? በዕዳ የተጻፈው ሙሴ ይዞ መጣው ሁለት ጽላት። ባለፈው ነገራቸዋል። ሙሴ ህግ ይዞ ሲመጣ 3000 ሰው ያለቀው፣ ጸጋ ደግሞ መንፈስ ቅዱስ ሲመጣ 3000 ሄዳለ። በህግ ዘመን ውሃ ወደ ደም ይለወጣል፣ በጸጋ ደግሞ ውሃ ወደ ወይን ጠጅ። በህግ ዘመን ማንም አይቀርብም፣ እንዳትቀርቡ ተባለ። በጸጋ ደግሞ ቀረብ ነው ኢየሱስ ቀረብ። ጫማን አውልቅ ተባለ ሙሴ። ጌታ ግን ጫማ አደረገለት። ሉቃስ 15 ላይ አያችሁ ልዩነት አለው። ጸጋና ህግ ይህን ልዩነት ማወቅ አለበች። መለይ በጣም አለብ ቤንቴ በጣም በደግ አለብ። ጸጋና ህግን ላይ አንዳንዴ ሁለቱ ተቀላቅሎ ሲሰብክ አሉ የሚሰብክ ሰዎች ባቢሎን ይሰራል። ሁለቱም ቀላቅል የምትሰራ ከሆነ አለ በአዲስ አቋጣ ላይ አሮጌ ነገር የምታረግ ከሆነ ይፈነዳል። አየ አሮጌው ምንድን ነው? ህግ ነው። አዲሱ ምንድን ጸጋ ነው። አሁን ጸጋ የሚበልጥ ነገር ነው ይዞ የመጣው ኢየሱስ። ወደ ጸጋ ገባለን። ግን አሁን ኢየሱስ ምን ሰራ? በህግ ላይ ይከሰል የነበረው የዕዳ ጽሕፈት እኮ ነው። ምን አደረገው? የትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እሰይ እርሱንም በመስቀል ላይ ጠርቆ በመንገድ አስወግዶታል። ምን ነ ዚህ ለምናገሩ ህግ ነው። በቃ ኢየሱስ መጣና ህግን ያደረገ ማን ነው? ኢየሱስ ነው። ሌላ ማንም ሙሴ እንኳን አልገባም ብያቸዋል። ሙሴ ራሱ ተሰናከለ፣ ራሱ ህግ አውጥቶ ተሰናከለ። ህግ አታደግም እንዴ? ያዕቆብ ምዕራፍ 2:10 አንብብ እንጂ ህግን ሁሉ የሚያደርግ ይላል። ግን በአንዱ የሚሰናከል በሁሉ በደለኛ። ስንት አይደል እንደ አሞራ የበላቸው፣ ስንት አይደል መቅሰፍት የመታቸው። ህግ ምንድን ነው ያመጣው? መቅሰፍትን አመጣ። ህግ ምንድን ነው? መተላለፍን ጨመረ። ህግ የሚሰበክ ከሆነ ኃጢአት እየበዛ ነው አልኩ። ምድራችን ላይ በብዛት ህግ ነው እየሰበኩ ያሉት፣ ህግ ነው ይሄ። መተላለፍ የበዛው ለዚህ ነው። መተላለፍ ይበዛል፣ ኃጢአት ይበዛል። እና እዚህ ላምናል ከደመሰሰው እርሱን በመስቀልጠ በመንገድ አስወግዶታል። ቀጥሎ ለታይ ነው አለቅነትና ስልጣናት ገፎ ድል በመሳት በእርሱ እያዞራቸው በግልጥ አሳያቸው። ማናቸው እነዚህ አለቅና ስልጣናት? ነው ሴጣን። ሴጣን ህግን ይጠቀማል። ይህን እንድታው ሴጣን ህግ ይጠቀማል። በጣም ሃይማኖትን ይጠቀማል፣ ህግን ይጠቀማል። በፍጹም ልንገር፣ ሴጣን እንደውም ሃይማኖት ልንገራቸው የሴጣን መሳሪያ። በፍጹም በኢየሱስ ሆነ ነው ሃይማኖት የሚሆናለ። ኢየሱስ አትዛ አይለም እንደ ጳውሎስ ኃይለኛ የሃይማኖት ሰው አልነበረ? ሊገል አደለም ቢል ሃይማኖት ውስጥ አልነበረ ጳውሎስ? ሁላችንም እዛው ስለነበር ውያን አንደ ሃይማኖት ይጨልም፣ እንድትጨልም ያደርግሃል፣ እንዳታይ ያደርግሃል፣ እውር ያደርግሃል። በቃ ኢየሱስን እንዳታው ያደርጋል ሃይማኖት። ኢየሱስ እኔ ሃይማኖት ነኝ አላለም፣ ጴንጤ ነኝ አላለም፣ ኦርቶዶክስ ነኝ፣ ካቶሊክ ነኝ ብሏል፣ ጆሆቫ ነኝ ብሏል አላለም። ኢየሱስ ህይወት ነው። ኢየሱስ ሃይማኖት አይደለም። ኢየሱስ ሃይማኖት አይደለም የሰበከንን መጥቶ ህይወቱን ነው ሸዳ ያደረገን። አሁን የእሱን ህይወት ነው የምንኖረው እኛ፣ የክርስቶስን ህይወት ማለት ነው። ጌታን ስትቀበል የእሱን ህይወት መኖር ትጀምራል። ዞዌ ላይፍ ደስ በቀበቀ ዘላለም ህይወት። እና እዚህ ላይ ምን አደረገ? ኢየሱስ በመስቀል ላይ ጉድ ሰራ። እዛው ላይ አንብብላችሁ ዘቆላሲያስ ላይ በጣም በመንሳቱ እርሱ አዞራቸው፣ እያሳያቸው አዞራቸው። ቀጥሎ እዛ ላይ በደንብ አንብብላችሁ እንደዚህ አለ። ኦኬ ኦኬ። ከዛ አንድ ቦታ ላንብብላችሁ። ኦኬ ኦኬ። አሁን ህግ የተፈጸመው በኢየሱስ ነው። እዛ ቁጥር 16 ላይ ቆላሲያስ ላይ የሚያስገርም ነው። ህግ ምንድን ነው ያመጣው? ባሪያ ያደርጋል። ቀን እንድትፈራ፣ ምግብ እንድትፈራ፣ እንዳትበላ በቃ እግዚአብሔር የቀደሰውን እግዚአብሔር ብላ ያለን ነገር እንዳትበላ ያደርጋል። በቃ ስርዓቱ ይስከታል። ቀን እንድትፈራ፣ አመት እንድትፈራ፣ ወራት እንድታከብር ምንድን ነው ያደረገ? ህጉ ነው። እዛ አንዱ ቆላሲያስ 2:16 ላይ ላነብል ነው እንደዚህ ያለ። እንግዲህ በመብል ወይም በመጠጥ ወይም ደግሞ ስለ ባህል ወይም ስለ ወር መባጫ ወይም ደግሞ ስለ ሰንበት ማንም አያፍረድባቸው። ትዝ አላችሁም? ደቀ መዛሙርት ሲከሷቸው ስለ ሰንበት የሰው ልጅ የሰንበት ጌታ ነው አላቸው። ምንም ስለ ወር፣ ስለ ባህል፣ ስለ ምግብ ምንም አይነት ህጉ ምንድን ያመጣው? ይህንን እንድትፈራ ያደርጋል። እንዳትበላ፣ ምግብ እንዳትበላ፣ ወር እንድትጠብቅ፣ ሰንበታት እንድትጠብቅ በቃ ባሪያ ያደርጋል። አሁን ምን አለ እዚህ ላይ ስለ ባህል ወይም ደግሞ ስለ ወር መባቻ ወይም ስለ ሰንበት ማንም አይፈረድባቸው። እንደዚህ እነዚህ ሊመጡ ያሉት
ሊመጡ ነገሮች ኦኬ። ማንም እነዚህ ሊመጡ ያሉት ነገሮችን ጥላ ናቸው፣ አካሉ ግን ክርስቶስ ነው ይላል። አገሩ ዘና ጥላ ናቸው እነዚህ። ማንም እንዳይፈርድም ስለበላ ማንም ቀን ካከበት ምን አልኩ እኮ ዛሬ ምድራችን ላይ ያልኩ እኮ እዚህ ሀገር አሜሪካን ሀገር በአመት ሶስት ጊዜ ነው የሚያመርቱት። አሁን ምድራችን ላይ እየፈሩ ቀን ገበሬው ራሱ አያሰብ በቃ ቀን ታሰሯ ህግ መጣና ምን አደረጋቸው? አሰራቸው። ህግ ምን ያደርጋል? ያስራል። በቃ ቀን እንድትፈራ፣ ወር እንድታከብር፣ ምግብ እንደት እንድትፈራ በቃ እያደረገ ምን አድርጓል? ባሪያ አድርጓል። ግን አንተ ኢየሱስ መጥቶ በህግ ላይ የሰራው ስራ ካላወቅ እስቲል ከህግ በታች ነህ። ከህግ በታች ደግሞ ካለ ከእርግማን በታች ነህ። ገላትያ 3 አስተለ ነገር ከህግ በታች ያሉ ከእርግማን በታች በህግ የተጻፈውን አታደርግማ። አየህ፣ ባሪያም እርግማን ውስጥ አለ። እርግማን ያጠቃል። አልሞቆ እስራኤሎች የአሞራ ናት የሆኑት ህግ ውስጥ ከገቡ እግዚአብሔር የተቃወማቸው። እግዚአብሔር እንዳትቀርቡ አላቸው። ተቀደሱ አለ። ቅድስና ለእግዚአብሔር አንዳንድ ሲሰብሰሙ ነው ቅድስና ለእግዚአብሔር ብላ በአንተ ነው የምትቀደሰው፣ በአንተ ነው የምትቀደሰው። ያንተ ስራ አንተ ለምን ኢየሱስ መጣታል? ለምንድን ነው ዓለም ሳይፈጠር ቅዱስና ኖርልና በፍቅር ብቻ በክርስቶስ መረጠን ይላል። ከጨለማ ወደሚደነቅ ብርሃን አወጣ ኢየሱስ የተመረጠ ቅዱስ ህዝብ አደረገኝ፣ በደሙ ተቀድሳል። አሁን እዚህ ላይ ማንም የማያፍር ቀጥሎ ተመልከቱ። እነዚህ ሰዎች የሚያመልኩት መልአክ ያመልካሉ። እነዚህ ሰዎች እዛው ላይ እንደዚ ያለ እዛ ለምብላቸው እዛ ናቸውና፣ አካሉ ግን ክርስቶስ ነው። ትህትና የመላእክትን አምልኮ እየወደዱ ባላየውም ያለ ፍቃድ እየገባ በስጋ አምሮ በከንቱ ይላል። ምንን እያመለኩ? ትህትና መልአክን እያመለኩ ማለት መልአክ አምልከኝ ብሏል፣ ዘምርልኝ ብሏል። ካስተዋል መጽሐፍ ቅዱስ ላይ እንደ መጽሐፍ ቅዱስ የዘምረው አይተሃል? መጽሐፍ ቅዱስ ሐዋርያ ላይ ለመላእክት ዛሬ ምን ዘምር ምናምን ብለዋል? እንዳይታ መልአክ ፍጥረት ነው። ዘምርልኝ አላለም። ምንም ማለት መባታ ምን አላለም። ግን ምድራችን ላይ እያያችሁ ነው። ምድራችን ላይ ይሄ አለ። በብዛት ታስሯል ህዝባችን። መልአክ ሲያመልክ ነው የምታየው፣ ሲሳል ነው የምታየው። ለመልአክ ለሁሉ በቃ ለፍጥረታት ሲሳል ነው የምታየው። ይሄ ሁሉ ምንድን ነው? ይሄ ሁሉ እኮ እንደዚህ የምናስተምርህ ነፃ እንድትወጣ ነው። እንድንፈልግ አይደለም። ከተቀበል ትቀበላለ፣ ካልተቀበል ከተቀበል መቀበል አለ። በፍጹም አንድ ቦታ ፍጥረታትን አምልክ አላለም፣ ለፍጥረታት ዘምር አላለም። መዝሙር መዘመር ያለብን ለእግዚአብሔር ነው። መዝሙር የሚሰጥ እግዚአብሔር ለእግዚአብሔር እንዘምር፣ ሌላ ለማንም እንዘምር አለ። በፍጹም በፍጹም አላለም። መልአክ ኔቨ አላለም። ምን አለ እዚህ ላይ? ትህትናና የመላእክትን አምልኮ እየወደዱ በስጋ አምሮ በከንቱ በከንቱ እየተባዩ ማንም አይፍረድባቸው። ትህትናና የመላእክ አምልኮ እያመለኩ ማለት አይፍረዳባቸው። እንደዚህ ያለ ሰው ራሱ ወደሚሆነው አይጠጋም። አይ እንዲህ የምታደርጉ ከሆነ ወደ ክርስቶስ አትጠጉ። አይ ፍጥረታትን የምታመልኩ ከሆነ ወደ ኢየሱስ አይመጣም። ምክንያቱም እነዚህ ሁሉ ፍጥረታት በሙሉ ለኢየሱስ ይመረከብ። ክርስቶስ ከመላእክት በላይ ስም አለ። መላእክት ዛለም እንደ ዮሐንስ ራ ላለምክ ዮሐንስ ሊሰግድነት ሲል እንዳሰግ ተጠንቀቃል። እንዳንተው ባሪያ ነኝ ከአንተ ጋር እንዳሉ እንዳሰግ ተጠንቀቅ ነው ያለ። በብሉይ ኪዳን ላይ የምታየው መስዋዕት ሲያቀርቡ ተጠንቀቁ የሚለው የእግዚአብሔር ነው። ለምን መሰለ? ፍጥረታቱ ናቸው እነሱ። ማንም እንደዛ ወደ ክርስቶስ አያስጠጋ። ታዲያ ቅድም ነገርኩ፣ እኔን ያጣ ራሱን ይጎዳል። እኔን ያገኘ ህይወት ያገኛል፣ ከእግዚአብሔር ሞገስ ታገኛል። አየ ኢየሱስን እንድታጡ ትሆናላችሁ። አምልኮ እያመለካችሁ ፍጥረታት እያመለካችሁ ኢየሱስ ከሌለ ጉድፈል። ኢየሱስ የለም ማለት ጽድቅ የለም ማለት ህይወት የለም ማለት የዘላለም ህይወት የለም። ኢየሱስ ካለ ህይወት አለ። ብርና ወርቅ የለንም ያለን ይሄ ነው። ራስ ካባዲማን ኢየሱስ ካለ ሁሉ አለ። ኢየሱስ ጥበብ ነው። ኢየሱስ ማስተዋል። ኢየሱስ ሁሉ ነው። ሁሉ ነው። ሁሉ በእርሱ ተፈጥሯል። ሁሉ በእርሱ የሚታየው የማይታየው ሁሉ የተፈጠረው በእሱ ነው። አለቅነት ስልጣነት የተፈ በሱ ሁሉ የሚታይ ባይቤተ በሱ በክርስቶስ። ስለዚህ ይሄኛው ምን ያደርጋል? ወደ አያስጠጋህም ወደ ክርስቶስ። ታዲያ ወደ ክርስቶስ የማያቀርብ አምልኮ ብታቆም አይሻልም? በኢትዮጵያ ወደዚህ ወደ ኢየሱስ አትመጣም? ወደ ኢየሱስ የማያቀርብ ይሄ አምልኮ ከዛስ መውጣት አለብህ። መውጣት አልኩ እንዲህ አይነት መናወጥ ምድራችን አሁን ሴጣን አሰብስቦ ቆሟል። ደም ላይፈስ በቃ በአጅር አያልኩ በዘር መጣ አልኩ ቅድም። በዘር ማሰው ጨረሰ። በዘር መጣ ማሰው ጨረሰ። ብላይንድ አደረገ ሰዎች ስንት በቃ አጣ። አሁን ደግሞ በሃይማኖት መጣብህ አጅሬ መጥቶላል አልኩ። አሁን እዚያ የሆነው መንቀጥቀጥ በጣም ከሶስት ሺህ በላይ ገና እንደውም አለ ከዛ በላይ ያለቀው ህዝብ በጣም የሚያሳዝን ነው። እንግዲህ ወዴት ነው የሄዱት? ስለሞተ
ከሞትክ በኋላ ፍርድ እንዳለ ነግረሃል። ከዛ ለከፍርዱ ታመልጣለህ? ከሞትክ በኋላ ታመልጣለህ ከፍርዱ? ታዲያ ኢየሱስ የመጣልህ እኮ ከዛ ፍርድ እንድናመልጥ ነው። ከዛ ፍርድ ማስተተስ ፈላመት ኢየሱስ መጣለ። አሁን ኢየሱስ አስመለጠኝ። ኢየሱስ ጋር የሞትና የሰው ቁልፍ ያለው ኢየሱስ ነው። አሜን አሜን አሜን። ሌላ ገላታ 4:8 አንብብና ወደ ትምህርት ሄዳለሁ። እንዳትረሱ ህግ ሁሉ በአንድ ቃል ተፈጽሟል። ገላታ ምዕራፍ 5 ቁጥር 14 ላይ ምንድነው? ህግ ሁሉ በአንድ ቃል በምን ባልንጀራ እንደራስ አድርገው ደግ የህግ ፍጻሜ ማን ነው? ኢየሱስ ነው። ህግ ወገነች አስቀያሚ ነው የሚያደርገው። በቃ ሁሌ ነገር ያገኝባል። ሁሌ ከሳ፣ ሁሌ ጊዜ ይከሳ፣ ሁሌ ጊዜ በቃ እዛው እስካለ ማለት ክኖኖስ ነው መቀበላችን ነው። እንዲህ ክኖኖስ ካለ እንዴት ፈውስ ትቀበላለህ? በብዛት ጴንጤ ማለት አለ እግዚአብሔር ከልክ ክኖኖስ ጋር ምት ኩነኔ ካለ መቀበል አቅታል። እንዴት አድርገህ ትቀበላለህ? ኢየሱስ ጌታ ነው። እንትና ገላታ ላይ አንብቡላችሁና ወደ ትምህርት ሄዳለሁ። ገላታ ላይ ገላታ ምዕራፍ 4 ላይ ቁጥር 8 አስካስ እንደዚያ አለ። ነገር ግን ይላል በዛን ጊዜ እግዚአብሔርን ሳታውቁ በባህራዊ አማልክት ለማይሆኑ ባሪያዎች ናቸው። አማልክት ባህራዊ እግዚአብሔርን ሳናቅ ለሆነ አማልክት ባሪያዎች ነበሩ። ምን አለ እዚህ ላይ? ባሪያዎች ናቸው። ባሪያችሁ ተገዝታችሁ ነበር። አሁን ግን አለ በእግዚአብሔር ስትታወቁ ይልቅንስ አሁንስ እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅ ወደ መጀመሪያ ትምህርት እንዴት ተመለሳችሁ? እንደገና ባሪያዎች ሆናችሁ ማለት ቀንን ወርን ዘመናትን እንደገና ዓመትን በጥንቃቄ ተጠብቃላችሁ። ምናልባት በከንቱ ለእናንተ ደክም ያለው ብዬ እፈራላችሁ አለ። በቃ አሁን እንደገና ደካም ወደሚናቅ ተመልሱ። ቀንን ዓመታትን ወራት እንደገና ቀን መፍራት ዓመታት መፍራት ይሄ ዓመት ነው መፍራት ነው ቃል ብቆ ይሄ ምድራችን ላይ እንዲህ ቀን ነው አይሰራም፣ ልብስ አይታጠብም፣ ስንት በቃ ስራ ራሱ ስራ ሰው እንዳይሰራ ስንት በቃ እንቅፋት። ታዲያ ይሄ ድህነት ያመጣብሃል፣ ድሃ እንድትሆን ያደርግሃል። አሁን አሜሪካ እንዲህ አይነት እንደኛ ምድር ላይ እንዳለው ቢሆን ኑሮ ይህንን ሁሉ ህዝብ ለስንት ሺህ ሚሊዮን ህዝብ እንዴት ይመግባሉ? እንዴት ይመግባሉ? ስለዚህ ወገነ ውጣ። በቃ በእግዚአብሔር ስትታወቁ እንደገና ወደ ደካም ወደሚናቅ ደካም ወደ እንዴት ትመለሳቸዋል? ጳውሎስ አብሶ የገላታ ቤተክርስቲያን በፍጹም ልንገርህ አጋር ገብታ ድብልቅልቅ አደረገችው። አልኩ እኮ ቤተክርስቲያን ውስጥ አጋር ካለ አብሶ የሎደቂያ ቤተክርስቲያን ከሰባቱ ቤተክርስቲያናት ህግ አጋር ነበረች ማለት ነው። ሀብታም ሳይሆኑ ሀብታሙን መሰረቱ ከኔ ኩል ጊዜ አለ ልተፋሽ ነው አላት። ዛሬ አደነ ስንት የሎደቂያ ቤተክርስቲያን አለ ከልብ ነገር በአበሻ ሆነ በውጭ ባለ ማት የሎደቂያ ቤተክርስቲያን በቃ ሀብታም ሳይሆኑ ሀብታም የሆኑ መሰረቱ ጋጋ በቃ እውር ነሽ አለ። ወይ በራቅ ወይ ትኩሳል ወይ ከህጉ አልሆነችም ወይ ከጸጉ አልሆነችም ልተፋሽ ነው አላት። ከኔ ኩል ጊዜ አለ እውር ነሽ አላት። ለአንዳንድ ህግ ምን ያደርጋል? ብላይንድ ያደርጋል። ህግ ሁሌ እውር ያደርጋል። ከጳውሎስ ላይ ነግሬያለሁ። ከአይኑ ላይ ቅርፊት አደረግ የወደቀው አየህ። ህግ ምን ያደርጋል? አይንን ይይዛል። አይንን ከያዘ ትሞታለህ። ታመህ አትፈውስም። አንተ ፕሮስፐሪቲ አይመጣም ወደ አንተ። ጌታ አፌክት ያደርግም። ህግ ካለ አጋር ብቶ ህግ መክሮ አጋር ነው። አሁን እዚህ ላይ እንደገና አመታትን በጥንቃቄ ትጠብቃላችሁ እፈራላችኋለሁ። አየ ቀጥሎ እዛው ላይ እናንተ ከህግ በታች የምትኖሩ የምትወዱ ህጉን አትሰሙምን? አሰሙ። እዛው ቀጥሎ እኮ ነው ባሪያዎች እንደ አደረጋችሁናል። ህግ ምን ያደርጋል? ባሪያ ያደርጋል። እዛው እኮ ነው ህግ ምን ያደርጋል? ባሪያ ያደርጋል። ህግ ሁልጊዜ ባሪያ ያደርጋል። ሁሌ ልጅ አይደለም የሚያደርግ ባሪያ ያደርጋል። ከዛ እኔ ባሪያ ማለት ይጀምራል። ባሪያ ባሪያ የብላ አእምሮ ምን ያደርጋል? ባሪያ ያደርጋል። ህግ እንደዚህ ያደርጋል። አሜን። አሁን ከህግ በታች ታውቃለህ ስፍቃድ ይቀጣር እንደዚህ እንትን ላይ ገላታ ምዕራፍ 4 ላይ አዳስ ብላ ሳያቸው በጣም ጳውሎስ አውጣተ ባሪያቷ አስወጥታል። እንዳትረሱ ህግ የምትወክለው ህግ ነው ብያቸዋል። ግን ማስወጣት አለብን። እሷን ካላስወጣ አየ አሉ ኮን የገላታ ቤተክርስቲያን ጳውሎስ ክርስቶስ ከአይናቸው ላይ ጠፋ ተስሎ ነው። አየ ምንድነው የተሳለው? ህግ ካለ ኢየሱስ አይሳለም።
ለእውነት እንዳትታዙ ማንም ሀዚም አደረገባቸዋለን። በእምነት በሆነ መስማት ነው ታምራት ወይ በህግ ስራ። ህግ ስራ ውስጥ ገቡ። አየ በህግ ስራ ውስጥ እግዚአብሔር ሊፈውሰው መጾም አለበት። እግዚአብሔር አንድ ነገር እንዳደርገ መጾም አለበት እንዲያደርግልን አለ። ማት በቅ እንዴ ነው ተሳስታል፣ እንደዛ ቦታታል። ህግ ስራ ውስጥ መግባት የለብንም። አሁን በእምነት ነው ወደዚህ ወደ ቆምንበት ጸጋ በእምነት መግባት አግኝተናል። አሁን ህግ ነበረ፣ በህግ ተዘግተን ነበር። እምነት መጥቷል። ህግ ምንድነው? ሞግዚት ነው። ህግ እንዳታሳ ክርስቶስ እስኪመጣ ድረስ አለ። ህግን አንቃወም። ህግ ቅዱስ ነው ብያለሁ። ህግ አልቃወም። አሜን። እዛ ላይ ላሳያችሁና ልጨርስ። እዚህ ላይ አቲን ቁጥር 28 ላይ አራት ላይ እኛ ወንድሞች እንደ ይስሐቅ የተስፋ ልጆች ነን። ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደው በዛን ቀን እንዳሳደደው ዛሬም እንደዚሁ ነው። ነገር ግን መጽሐፍ ምን አለ? የባሪያቷ ልጅ ከጫወቷ ልጅ ጋር አይወርስምና የባሪያቷ ልጅ ከነ ልጇ አስወጣት። ስለዚህ ወንድሞች ሆይ እኛ የጫወቷ ልጆች ነን እንጂ የባሪያቷ ልጆች አይደለንም። የጫወቷ የባሪያው ልጅ ምን አድርጋ ማስወጣት አለበት? አሁን እና እናንተ የጫወቷ ልጅ ነን። የማንን? የሳራ ልጆች ነን። የአጋር ልጆች አይደለም። አጋር የምትወክለው ህግ ነው። ሳራ የምትወክለው ጸጋ ነው። አሁን አየህ፣ እኔ እና እናንተ የሳራ ልጆች ነን፣ የአጋር ልጆች አይደለም። ይህን ታቀ ምን አድርጋ አስወጣታል። ስለዚህ ከህይወታችሁ ሆነ ከትዳራችሁ ውስጥ ሆነ ከቤተ ክርስቲያን ከልብ ንገር፣ አጋርን አስወጧል። እሷ ካለች ፍሬ እንኳን ማፍራት አትችሉ፣ የመንፈስ ፍሬ። ለዚህ ነው አብሶ ገላታ ላይ ጳውሎስ የነገረው የስጋ ስራ ነው የመንፈስ ፍሬ አለ። አጋር ካለች ቸርች ራሷ አፌክት ኢየሱስ አፌክት ያለ ከልብ ነገር አፌክት ያለ። ለዚህ ነው በክርስቶስ ጸጋ በህግ ስራ ልትጸድቁ የምትፈልጉ ከክርስቶስ ጸጋ ተለይቶ ወደቃቸዋል። ስለዚህ ህግ ምንድን ነው የሚያደርገን? በቃ ባሪያ አድርገሃል። ህግ የምትወክሉ አጋር ነው። አሁን እና እናንተ የጫት አበሰውጣት አድርጎ አስወጣታል። ባሪያቷን ከነ ልጇ አስወጣታል። እኛ የጨዋታ ልጆች ነን፣ የተስፋ ልጆች ነን እንጂ የአጋር ልጆች አይደለም። ይህ ማስወጣታል። ስለዚህ ምንድነው ህግ? በጣም ይሄ እንዲገባን ያስፈልጋል። ህግ ከዚህ ተፋተና ኢየሱስ ነጻ አውጥቶናል። አሜን። ቅድም ነገር ህግ ሁሉ በአንድ ቃል ተፈጽሟል። አብሶ እዛ ዕብራውያን ምዕራፍ 8 ላይ ህጉን በልቦናችሁ ነጽፋለሁ አለ። የቱን ህግ ነው? ይህን 613 ነው የሚጽፈው ህግ አይደለም። ሙሴን ህግ ነው ልባችን ላይ ጻፈው አይደለም። ህግ አልኩ በፍቅርና በእምነት ተጠቃለ። እምነትና ፍቅር ነው በልባችን ላይ ጻፈው። ትዝ አለም ሮሜ ምዕራፍ 5 ላይ ፍቅሩን በልባችን ላይ ፈሰሰ። አሁን እምነትና ፍቅር በልባችን ላይ ተሰጠ እንጂ ሌላ አይደለም። ህግ አይደለም ኢየሱስ መጥቶ የጻፈው። ህግ ሲል ያለ ህግን መጥቶ ጌታ ፈጸማ። የህግ ፍጻሜ ማለት ኢየሱስ ነው። ህግ ተጥሮ አሜን። ስለዚህ ዛሬ ወዴት ልግባ? ኦኬ፣ ወደ ጸጋ ልግባ። ቁጥር አንድ ዛሬ ይሄ በጣም እንዲገባ፣ አሁን ህግን ከተረዳ ጸጋ እንዳትረሳ። ቅድም ኢየሱስ መጥቶ ምን ነው ሙሴ ይዞ የመጣው ሁለት ታብሌት ሰዎችን ከህግ በታች አደረጋቸው። እሱም ሳይገባ ቀረ። ብዙዎች ያሞራራት ህግ ማረጋቸው ብዙዎቹ ተቀሰፉ። ህግ ነው አሁን ጠቅላላ እስራኤል ሀገር ብትሄድ የሙሴ ነው ህጉ ነው የጨያታቸው። አይናቸው ኢየሱስን አይቱማ። ህግ ውስጥ ካለ የገዛ ወገኖቹ አልተቀበሉት ማለት፣ እዛ ውስጥ ካለ ኢየሱስን ማየት አትችልም። አልኩ ዛሬ ለምድራችን ያደር ነው የጠፋው በብዛት ኢየሱስ። ኢየሱስ ከጠፋብን ነገር ጠፋ ማለት ነው። ኢየሱስ አያጥፋ። ኢየሱስ ይኖር ወገኔ። እሱ አየ። ምክንያቱም ኢየሱስ መጥቶ አፋቶናል። ባለፈው ሮሜ ምዕራፍ 7 ነግሬሃለሁ። ተፋተነ። ባሏ በህይወት እያለ አንድ ሴት ካገባች እያመነዘች ነው፣ ግን ከሞተ በኋላ ግን ነፃ ናት። ኢየሱስ መጥቶ ሞቷል አይደለም። እኔና እናንተ አሁን ከህግ ተፋተናል ማለት ነው። ኢየሱስ መጥቶ አፋቶናል፣ ነፃ ነን። በስጋው ህግን ገሉልናል። ኢየሱስ መጣን፣ ከህግ አፋቶናል። አሜን። ስለዚህ ጸጋ ነው፣ ጸጋ ነው ይሄ። ጸጋ ወገኖቼ እንድትማሩ እንዲገባ ለብሶ ለጴንጤ እንከረጃ፣ ለአገልጋዮች እንከረጃ፣ ለፓስተሮችም በእንዲህ አይነት እውቀቱ ውስጥ እንድትገቡ ይሄ ጸጋ። መጀመሪያ ጸጋ ተማሪ መሆን አለብን። ጸጋ ለማወቅ ማወቅ ማየች ካላወቀ ሰው ህግን አውቁ አደለ እንደ ችግሩ የገባው ግን ይህንን ጸጋ ደግሞ ካላወቅ በጣም ከባድ ነው። አንዳንዱ ለመዳን ብቻ ይመስለዋል። አንዳንዱ ጸጋ ስትሰብክ ለኃጢአት መታወቂያ ሰጠ ይመስለዋል። ሴጣን አየ። ሴጣን ሲዋሻችሁ፣ ሴጣን እየዋሻችሁ በዚህ እውቀት እንዳታርጉ። ሴጣን አብሶ ጳውሎስ ትልቅ መከራ የደረሰበት ይህን ጸጋ ሲሰብክ ነው። ለዚህ ነው ጌታ ጸጋ ይበቃናል፣ ኃይሌ በድካም ብዛት ይገለጣል። ይሄ ጸጋ ይበቃናል ወገን፣ ይሄ ጸጋ ያስፈልጋል። ይሄ ጸጋ ማለት ምን ማለት ነው? አንሜሪትድ ፌቨር ማለት ነው።
ነፃ ስጦታ ነው። ምንም ማለት እርን ሳታደርግ ምንም ያንተ ስራ ሳይገባ የሚሰጥ የእግዚአብሔር ስጦታ ነው። አብሶ ቲቶ ምዕራፍ 2 11 ላይ ዓለምን ሁሉ የሚያድን ሰዎችን የሚያጠጋ ተገልጧል። ግን ዳኑ ሰዎች መዳን የሚፈልጉት በስራ በስራ ጾሙ የሚድኑ ይመስላቸዋል። ስለ ጾሙ ወይ ስለ ጸልዩ አይደለም፣ መዳን ስለ ሰጣ ትድን። ይሄ ጸጋ ነው የሚያድን። ጸጋ ብቻው ደግሞ አይደለም፣ እምነት ያስፈልጋል። የእግዚአብሔር ጸጋ ወገኖቼ አንሜሪትድ ፌቨር ነው። ምንወዳት ማርያም መጀመሪያ ያላት ከእግዚአብሔር ጸጋ አገኘች ነው ያላት። ጸጋ ነው ያገኘችው። ጸጋ ስታገኝ ምን መስላል? ጸጋ ስታገኝ ነፃ ወጣህ ከታያስገበት። ይህን ስታው ይህንን ጸጋ ስታው ከታያስገበት ሱስ ከታያስገበት ዘር ነፃ ማውጣ የጸጋ ከምንም። ይሄ ጸጋ ኩራተኛ እንድትሆን አያደርግህም። ይሄ ጸጋ ኃጢአት እንድትሰራ አይደለም የሚያደርግ፣ እንዳትሰራ ይረዳሃል። የእግዚአብሔር ጸጋ ማለት ነው እንጂ ኃጢአት እንድሰራ ያስተምር። ምን ነካለን? ለኃጢአት መታወቂያ ሊሰጥ ነው። ምን መታወቂያ ያስፈልጋል? ኃጢአት እንድሰራ ግን እንዳሰራ ያስተምርሃል። ኢምፓወር ያደርግሃል፣ ኃይል ይሰጥሃል። ጸጋ ነው አልኩ እኮ። እስራኤሎችን ከ430 ዓመት ፈንቅሎ የወጣቸው ጸጋ የሌላ ምን በጸጋ ነው እግዚአብሔር ያወጣቸው። ከዛ በኋላ ነው በብር በወርቅ ያወጣቸው በማላቸው ደዌ አልነበረ። ይሄ ጸጋ ወገኔዎች በቃ እንዴት ነው አሁን ባለፈው ነገር ያለው ሮሜ 6:14 ላይ ኃጢአት አይገዛህም ከጸጋ በታች ከህግ በታች አይደለም። አለዛ ከጸጋ በታች ካልሆንክ የመጣ ነገር ይገዛሃል። አልኩ እኮ ዛሬ ዘር ይገዛሃል፣ ኃጢአት ይገዛሃል፣ ሱስ ይገዛሃል፣ እዚህ ፖርኖ ሴክስ ሙቪ ማየት ምናምን ይገዛሃል። ይገዛሃል፣ ምታደርግ ይገዛሃል፣ ከህግ በታች ና። ግን ጸጋ ከሆነ እንዳታደርግ ይረዳሃል የእግዚአብሔር። ግን በዚህ እውቀት ግን ማደግ አለብን። በዚህ እውቀት ግን ካላደግ አንተ ትንሽ ታደርገዋለህ። ጸጋ አይን ራሱ የጸጋ አይን ሆነ። እግዚአብሔር ምን መሰላል? እንዲሁ ዓለምን ወደደ ነው። እግዚአብሔር ራሱ በጸጋ ነው ዓለምን የሚያው። ጸጋ ምናል? እንዲሁ እኮ ነው። ጸጋ እንዲሁ ነው። እንዲሁ ነፃ ፍሪ ነው። ፍሪ ጊፍት ነው። እንዲሁ ዓለምን ወደደ። አሁን ዓለም ይወደዳል ስታስቡ? ይወደዳል? ዓለም ላይ ያለው አመፅ፣ የሃይማኖት አመፅ፣ የተለያየ በቃ በዓለም ዙሪያ ያለ ስንት ክፋት፣ ስንት ነገስታት ክፋት፣ ተንኮል፣ ስንት ሸር ዓለም ይወደዳል። ግን እግዚአብሔር በጸጋው ነው የወደደ። ይሄ ጸጋ የማትችለው እንድትችል ያደርጋል። ጌታ መጥቶ ጠላትን ውደዳል። መውደድ ትችላለህ? ትችላለህ። ግን ይሄ ጸጋ እንድትወድ ይረዳል። ይቅር በላል አንተ ይቅር ማለት ይሄ ጸጋ ያግዛል። ምነካ አንተ ኢየሱስ ጸጋና እውነት ይዞ የመጣ እኮ ከጸጋ በታች ሊያደርገን ነው። ቅድም ሙሴ ህግ ይዞ መጥቶ ከህግ በታች ያደረጋቸው፣ አሁን ይሄ ጸጋ ኢምፓወር ያደርጋል። ሱስ እንድጠላ በቃ ማንኛውም ሰው ወደ ጌታ መተን ያስቸግርህ። ልታጨስ ስራ ስላጨስ ሲኦል አትሄድም። ጌታ ከዳንክ በኋላ ምትጠጣ ልትሆን ትችላለህ። ጴንጤ ሆነ ሲኦል አትሄድም ስለጠጣ። ኢየሱስ ስለዛ አልመጣልም አለ። መጠጣት ለመብላት አልመጣም። አንዳንዱ ሲሆን የሚሄድ ይመስለዋል። በቃ ከዳነ በኋላ ስራ ጨሰ ምናምን አትሄድም። ግን ያስጥላ እንድትል አደርጋለሁ። ግን በዚህ እውቀት ማደግ አለባቸው። ዛሬ ቁጥር አንድ ማደግ አለባቸው። ካላደግ ከልብ ልንገርህ፣ አብሶ ሆሴ ምዕራፍ 4 ላይ ቁጥር 6 ላይ ህዝቤ እውቀት ከማጣቱ ተነሳ ጠፋ። ቀጥሎ እውቀትን ጠሉ ይላል። ዛሬ ጴንጤ ከልብ ልንገርህ፣ እውቀት ከጠላ በዚህ እውቀት በዚህ በጸጋ እውቀት ማታር ከሆነ ፍሬ አታፈራም። በቃ ይሄ ጸጋ እንዳትረሳ። ኢየሱስ በጸጋው ያልጨረሰው ስራ የለም። በጸጋ ነው ይሄ በጸጋው ስራ አልቋል። ባለፈው ነግሬሃለሁ። እግል አብሶ ገለንተ ላይ ዘጸአት 7 ላይ የሙሴ በትርና የአስማተኞች በትር ተዛይነ ማን ያወጣው? የሙሴ በትር ዋጥ አደረገ። ልክ አልኩ። በዚህ በዓለም ውስጥ ካለው ኃጢአት የሚበልጥ ጸጋ ነው። ጸጋ ይበልጣል። ለዚህ ነው ሮሜ ምዕራፍ 5 ቁጥር 21 ላይ ጸጋው ከመጠን ይልቅ በለጠ። ግን በዚህ እውቀት ካላደጋችሁ የኢትዮጵያ ነግርሃል። በቃ ትንሽ ታርጉታለች፣ ጸጋ ትንሽ ታርጉታለች። አላደግክም፣ አላወቅማ፣ ስላላወቅማ እግዚአብሔር ገመቱ ስለ ስራች እግዚአብሔር ተገምተዋል። እግዚአብሔር ምን መሰላል? አምስት እንጀራ ሁለት አሳ ይበዛ ይበዛ፣ ውሃ ወደ ደም ጠጅ ይለወጣል፣ ውሃ ወደ ወይን ጠጅ ይለወጣል። ጸጋ ነው። ጸጋ ነው የመጣው። ጸጋ ነው የመጣው። ጸጋ ነው የመጣልህ። ይሄ ጸጋ ያሳምርሃል። ይሄ ጸጋ እንድትለመልሙ ያደርግሃል። እርጅና ሁሉ እንዲባረክ በዚህ እውቀት ግን ይህን ሰባኪ ሴቶች እህቶች ተማሩ፣ ተማሩና ዛሬ መክራችሁ መመክር ጴንጤ ነው ምነግር፣ ፓስተር ነው ምነግር፣ አገልጋይ ምነግር፣ በዚህ እውቀት ፍሬ እንድታፈራ ቸርቻችሁ እንዲለቀቅ ከፈልጋል። ምንም ማለት ለቢል ሁሉ ከሀሳብ ውስጥ ወጣለ። እሱ ሲከፈልታል አመሬትን ፌበር ነው ይሄ ምን መሰለህ? አስቴር በንጉሱ ፊት ፌቨር አገኘች ነው። አሁን አስቴር እንደ በልጣ ነው እንደ
ከዳግማዊ ትበልጣል አይደለም አይደለም ግን ሞገስ አንሜሪትድ ፌቨር ምንም መር የምታደርገው ምንም አይነት በቃ ወይ ማሳጮ የምታገኘው አለ። ለዚህ ነው አብዙ ጸጋው በስራ ከሆነ ጸጋ አይደለም ይላል ሮሜ 11:10 ላይ። ወገኖቼ የእግዚአብሔር ጸጋ ይሄ ጸጋ እንዲበዛ ነው የሚያስፈልገው። በዚህ ጸጋ ነው መኖር አለበት ቤቴ። ይሄ ጸጋ ነው ትዳርን እንድጠብቅ የሚያደርገን። ይሄ ጸጋ ነው ቤትን እንዲሰራ የሚያደርገልን። ይሄ ጸጋ ነው ኤቭሪቲንግ በቃ ፍሬ እንድታፈራ የሚያደርግ። ጌታ ምን ዛፍ በፍሬ ትታወቃለህ? አጋንንት ለምን አላውቃችሁም አላቸው። አጋንንት ያውጡት ትንቢት የተናገሩ ለምን አላውቅም። ደም ብዙ ሐሰተኛ ነቢያቶች ይመጣሉ። የተመረጡትን ንጉስ ከሚያስተዋል ድንቅ ታምራት እያደረገ በዛ አትሂድ ሞኝ ቤቴው አትሂድ በሳይን በወንደር ምናምን አትሂድ አትደነቅ ምናምን ጌታ እንደው መናፍስ ስለተገዛላችሁ ደስ ያበላችኋል። ስማችሁ ቤት ያን የሚያስደንቅ አጋንንት መውጣት የሚያስደንቅ የቱ ነው እያስደነቀ ያለበት እንዴ? ጌታ አትደነቋል። ሐሰተኛ ነቢያቶች አሉ፣ ትክክለኛ ፓስተር ነቢያቶች አሉ። በደንብ አሉ በምድራችን ላይ ሐሰተኛ ሳሉ በደንብ አሉ። ማታ ሐሰተኛ ነቢያቶች አሉ። ምን ታመጣለህ? ህዝቡን የሚያስቱ ማለት ምን ታደርጋለህ? ከዛ በምንድን ነው የምታውቃቸው? በፍሬያቸው ታውቃለህ። ግን ፍሬ እንድታፈራ ታዲያ በጸጋ እውቀት ካላደግ ጌታ ምን አለ? ያለ እኔ ምንም ልታደርጉ አትችሉም አለ። ፍሬ እንኳን ማብራት አሳያለሁ። ዛሬ ቁጥር አንድ ይሄን ያዙልኝ። ይመጣም ሆሴ ምዕራፍ 4:6 ህዝቤ እውቀት ከማጣት ጠፋል። ለምን ነግሌክት አደረጉ? ኖሌጅ እውቀት ጠልቷል። አየህ፣ እውቀት ከጠላ ሰይጣን አብሶ በዚህ በጸጋ እውቀት እንዳታርጉ ነው የሚዋጋቸው። በቃ ቸርቻዬ በዚህ ካደገች ጉዱ ፈላ። በቃ ጉዱ ፈላ፣ ሰይጣን ጉዱ ፈላ፣ ጉዱ ፈላ። ግን እንዳታርጉ ብዙ አይነት ምክር እየሰጠ አንዳንድ ያልገባው አለ። ስለ ጸጋ ሳሳ ድንገት ካላወቀ ብላ አንዳንድ አስተማሪ ነኝ ብሎ የሚስት አለ። ታዲያ እሱ ስለ ሳተ ጸጋ መስበክ ታቆማለ። እሱ ድንገት ከተሳሳተ ማለት ነው። ጸጋ አስተምሮ የሚስታት ካለ አንተ ፓስተር ተስፋ ያቆማል። እሱ ስለተሳሳተ ምናልባት ስላልገባ ይሆናል። ሞት ጸጋ ወይ ፓርሻል እውቀት ይሆናል ያለው በዛ እውቀት ላይ በጸጋ ላይ ግን ይህንን ጸጋ መስበክ አለው። ከክርስቶስ ጸጋ የሚሰብክ የተረገመ ይሆናል። ስንት የተረገመ አለ ከልቤ ጋር አገልጋይ ሆኖ ይህን ጸጋ የማይሰብክ ስንት? ለምን ይህን ጸጋ አይሰብኩማ? አንዳንዴ ሰውን ይፈራል። ይህን ጸጋ ሲያስተምሩ ሰውን ነው ወይስ እግዚአብሔር የምታስደስት? ሰውን ሰው እግዚአብሔርን ላስደስት አለ ጳውሎስ እኮ በኢየሱስ ክርስቶስ ነፃ ወጣ። አሁን የእምነት ቃል የምትገለጠው በኃይል በቃ በዚህ በጸጋ በዚህ በጸጋ እውቀት ነው በኃይል የፈለግ ብታመጣው ነገር የለም። አስተምራል። አይቼዋለሁ ይህን ጸጋ። ይህ ጸጋው ግን አይን ራሱ የጸጋ ከሌለ ተዛለም እንዴ? ይህ በእግዚአብሔር አይን ቀላል ነው አለ። ነፋስ የለም ዝናብ የለም። አየ፣ ይሄ ጸጋ አይን ካለ ከፍርድ ሁሉ ትወጣለህ። ከመፍረድ ከመኮነን፣ የሰው ችግር ከማውራት ነፃ ትወጣለህ። የሰው ፕሮብሌም አታውራም። ለምን መሰለህ? የምትፈርደው ይሄ ጸጋ አላወቅማ። አይን ህግ አይን ነው እንጂ ያለ ጸጋ አይን አይደለም ያለ አጋርነች ያለች እንጂ ኢየሱስ የለም። በኢየሱስ ክርስቶስም ዛሬ የጸጋ በኢየሱስ ማናችሁ ነው ያሉት? የጸጋ መነጽር፣ የጸጋ መነጽር በኢየሱስም፣ የጸጋ መነጽር በኢየሱስም ይግባብሽ። በቃ በጸጋ በጸጋ ስታ አምስቱ እንጀራ ሁለት ሲበዛታል ነገሮች ሁሉ ቀላል ሲሆን ታያል። የዶክተር ሪፖርት ቀላል ምንም ማለት ኤግዛጅሬትድ አታደርግም። አየህ፣ በዚህ እውቀት አላደግክማ። ላንበብለ እግዚአብሔር ጸጋ ዮሐንስ 1:17 ላይ ህግ በሙሴ ተሰጠ፣ ጸጋና እውነት በኢየሱስ። ህግ በሙሴ ነው የተሰጠው፣ ጸጋና እውነት በኢየሱስ። እዛው ላይ አንብበለን እንትን ላይ ኦኬ፣ ሁለተኛ ጴጥሮስ ላይ 3:18 ነገር ግን በጌታችን በኢየሱስ ክርስቶስ በክርስቶስ ጸጋና እውቀት እደጓል። ነገር በጌታችን በመድኃኒታችን በኢየሱስ ክርስቶስ ምን አለ? ጸጋና እውቀት አየህ፣ ጸጋን ማወቅ አለብህ። እውቀት ያስፈልጋል። ግን ካላወቅከው ከልቤ ልንገርህ፣ ስንቱ ስቷል፣ ስንቱ በቃ አላወቅማ። ይህን ጸጋ ስላላወቀ አንደኛ ስላላወቀ አይሰብክም። ፓስተር ነው ነገር አገልገው አያውቅማ። ስለ ጸጋ ጊዜ አልወሰደ፣ ቁጭ ብሎ ስለ ጸጋ አልተማረ። አንድ በጣም ትልቅ የእግዚአብሔር ሰው አለ። በጣም አሁን ያሁኑ ስንተኛ ዓመታቸውን አከበሩ? 37 ዓመቱ። እንዴት ማየት እግዚአብሔር እንዴት እንዳበረዘጋቸው ማለት። አሁን ጄሲ ፕሪንስ ይባላል። ወደ ስንት ሜምበር ስንት ሺህ ሜምበሮች አለም በቃ ይገለባብጠዋል። ይህን ጸጋ ሲያስተሙ ይሄ አገልጋይ ጌታ ጸጋ ተማሪ ከሆን ካለኛል እሺ አልኩ አለ። ጸጋ ተማርኩ አለ በቃ ዝቅ ብዬ። ከዛ ሳስተምር አለ ብዙዎች ፈረጠጡ አለ ከቸርች ውስጥ
እሱ ግን ያንን ጸጋ ሳያስተምን ቤቱ ድብልቅልቅ አለ። እንደገና ዓለም ዓለም ምሳሌ በቃ ምንድን ፍሬያቸው ሁሉ ስትመለከቱ በቀብብን ውርር አደረጉት። ወገኔ በእንደዚህ ውስጥ ካለ ዓለም ትወራለህ። ጌታ ወደ ዓለም ሁሉ ሂዳል። ዓለምን እንድትወር የሚያደርግ ይህ ጸጋ ነው። የሚያስችል ይህ ጸጋ ከኩራት ያወጣላ እኔ አደል ነው በእኔ ያለው ጸጋ ነው ትላል። ልትደክም ትችላል። ጳውሎስ አሳያለሁ ቁጥር ሁለት ላይ ይሄ ጸጋ ከኩራት ውስጥ ያወጣል። ይሄ ጸጋ እኔ ከምትለው ነገር ያወጣል። ይሄ ጸጋ ክርስቶስ ሊልቅ እኔ ላንስ እንድተረናል ኢየሱስን ያሳያል። ይሄ ጸጋ ኢየሱስ ነው ይዞ የመጣው ማለት ጸጋና እውነት ይዞ የመጣው ኢየሱስ ነው። ሌላ ማን ማለት ኢየሱስ ጸጋና እውነት ይዞ መጣ። ማን ነው የሚታየው? ጸጋ ስሰብ ኢየሱስ ነው የሚታየው። እኔ አልታየም። ምንም ማለት ብደክም እኔ አብኳቸውን የእምነት ቃል ብነግራቸው ስንት ሚሊዮን ሲዲ ነው የሰራ። እኔ እንዴት እንኳን እንዳወጣ አላውቅም። እንዴት አለው አላውቅም። እንዴት እንደሚወጣ አላውቅም። ግን ጸጋ ነው ያለው። አየህ፣ ይሄ ጸጋ ከኩራት ውስጥ ያወጣል። ይሄ ጸጋ እንድትቀባበል ያደርጋል። ዛሬ መቀባበል የጠፋው ለምንድን ነው? ምድራችን ላይ ጴንጤው ላይ ይሄ ጸጋ እውቀት የላቸውም። አላወቁም። የጸጋ እውቀት የላቸውም። ይሄ ጸጋ በቃ ኃጢአተኛው ወንድም እንዲሆን ወዳጅ እንዲሆን የተገፋው በቃ ምን ይመስላል? የኢየሱስ ጓደኞች ኃጢአተኞች አለበው፣ በሽተኞች አለበው፣ ብጥብጥ ያሉ የሃይማኖት ሰዎች ብጥብጥ በር ዛሬ ተበጠበጣለ። ብጥብጥ ያደርጋል። ፓስተር ተስፋዬ ብጥብጥ በር ወደ የኔ ጓደኛ ኃጢአተኛው የተጎዳው የተፈታው የፈታችሁ ጓደኛ የፈታው ጓደኛ ኧረ እባክህ መነካ ፓስተር ፓስተር መነካ ፈቶ ፈቶ ይሄ ነው። አላወቅማ ጸጋ አላወቅም። ጸጋ ስላላወቅ አላደክም በጸጋ አያችሁ፣ ኢየሱስ ይዞላቸው የመጣው ጸጋ ነው። በዚህ የሚያስተምሩ በኢየሱስ ስም ጸሎቴ ነው። በኢትዮጵያና በኤርትራ የሚያስተምሩ ይነሱልን። እንዲህ የሚያስተምሩ አገልጋዮች፣ እንደዚህ የሚያስተምሩትን ሰዎች ሰፖርት አድርጓቸው ነፃ እንድትወጡ ከተያዛችሁ፣ በሱስ ከተያዝክበት ቀንበር ነፃ የሚያወጣ እውነት ታውቃለህ። እውነት አርነት ያወጣናል። አሳይሃለሁ። ከተያዝክበት ነገር የሚያወጣ ይህ ጸጋ ነው። እውነት ጸጋ ነው። ኢየሱስ ምን ይዞ መጣ? እውነትና ጸጋ። አሜን፣ አሜን፣ አሜን። ቅድም ነግሬሃለሁ፣ ሙሴ ህግ ይዞ መጥቶ መቀበል አልቻሉም ኢየሱስ። ዛሬ ምድራችን ላይ ተቀበሉ ሲባል መቀበል የሚያቅታቸው ከህግ በታች ስለሆነ ኢየሱስን ለተቀበሉት በስሙ ላመኑ ነው። ካልተቀበልከው ኢየሱስን አልተቀበልከውም። ዳግም ካልተወለድክ ወደ እግዚአብሔር መንግስት አትገባ፣ በጥሩ ስራ አትገባ። መልካም ስሎ ካልኩ ህዝባች በቅድም ነገርኩ እኮ ሉቃስ እንትን ላይ ማቴዎስ 23 ላይ 13 ላይ እነሱ አይገቡም፣ የሚገቡት እንዳይገቡ ይከለከላል። ለምንድን ነው እነሱ የማይገቡ? የሚያስተምሩት መልካም ስራ ስራ፣ መንግስት ሰማይ ትገባለህ፣ ጥሩ ስራ ስራ እያሉ ነው። ጌታ የመጣውን መንገድ ርጅት አድርገዋል። ኢየሱስ ዮሐንስ 3 ላይ ዳግም ተወለዳል። ዳግም ካልተወለድ ወደ እግዚአብሔር መንግስት አትገባም አለ። እነሱ እያስተማሩ ዳ ጥሩ ሰውን መልካም አድርግ፣ ጥሩ ሰውን ጥሩ ሰው ጥሩ አድርግ፣ ጥሩ አድርግ ተሳስታ ትዛርም ዛ ማቴዎስ 19 ላይ መልካም የዘላለም ሕይወት ላገኝ መልካም ላደርጋለሁ። መልካም ኢየሱስ ነው እግዚአብሔር ነው። ምን መልካም ነገር ለስራ ህግ ጠብቃል። ከልጅነት ጀምር ጉረኛ ጉረኛ ጠብቀል ከጠብቃል አለው አንድ ይቀራል አለ። ያለን ይሸጣል ለጋስጣ ጠቆረ ሰውዬ ህግ ጠበቀ ይመስላኛው። ሀብታም ወደ እግዚአብሔር መንግስት ከሚገባ ግመል አለ በመርፌ ቀረረ ቢሾክ ይሻላል። ግመል የሚወክለው ጸጋ እንትን ህግ ነው። በህግ ስራ መንግስት ሰማያት አትገባ፣ ነበር አትገባ። ኢትዮጵያ መመለስ አለ። ተመለሱ ነው ምናቸው? ተመለስ ተመለስ ይሻላል። ወደዚህና ወደ ኢየሱስ ለኢየሱስ ተንበርክ፣ ለኢየሱስ በቃ ተሸነፍ። ለኢየሱስ እንደ ጳውሎስ በደማስቆ ላይ ፓስተር ተስፋዬን አገኘው። ፓስተር ተስፋዬ ያደኛ የሃይማኖት ሰው አገኘኝ አገኘኝ አገኘኝ። እሰይ አገኘኝ እሰይ። ከዛ ሙሴ ላሳያችሁ፣ ኦኬ እንትን ላሳያችሁ፣ አሁን እንትን ላሳያችሁ ዮሐንስ 1 16 ላይ እንደዚህ አለ፣ እኛ ከሙላቱ ተቀበል ሆር አባባዲ ማሳ በጸጋ ላይ ጸጋ ተሰጠ። አሜናቲ በጸጋ ላይ ጸጋ ተሰጥቶሻል። አሜናቲ ምን በጸጋ ላይ ጸጋ ተሰጥቶኛል። ኢየሱስ መጥቶ የሰጠኝ ጸጋ ህግ አለ የሚሰጠኝ ጸጋ ነው የሰጠኝ። ኤምፓወር የሚያደርግ ፓክ ፕሮስፐር የሚያደርግ ሀብታም የሚያደርግ በቃ እንዴት ነው በቅንሱ የሚቀዋል። አንዳንድ በቃ ፕሮስፐርቲ እኔ ሀብታም ነው የሰጠህ የሚቀዋል። እሱ ምን ገንዘብ ብር ነው የሚሰብከው ምናምን። ኧረ ምን መሰለህ አእምሮ ህግ ነው አልኩ ቅድም። ያለን ሸጠህ ለጋስን ሲለው ፊቱ ጠቆረ። ህግ ውስጥ ካለ ስለ ፕሮስፐርቲ ሲማር ትጠቁር ፊት ይጠቁራል። በቃ ፊት ይጠቁራል። በቃ ፕሮስፐርቲ ያስተምር ፊት ይጠቁራል። ህግ ውስጥ ላይ ያለው
ያሉ እኮ ላለ ሸጠ ለዳ ሲዝሮ ፊቱ ጠቆረ ይመስለኛል። ነጭ ነበረ ከኢየሱስ ጋር ሲያወራ። ከዛ ይህንን ሸጠ ስትለው ኢየሱስ ዞር ብሎ ሰው ሰውየው ጥቁር ሆነ። አንዳንድ ቁሮስ በርት የሚቃወማል የሚቃወም አልገባማ። በቃ ክርስቶስ ዳ ሆኖ አንተ አብጣብ ልትሆናለን፣ በሽተኛው ጤነኛ ልትሆናለን። ዳ ሆነ እኮ እግዚአብሔር ልጁን ኃጢአተኛ አደረገው። አንተ የእግዚአብሔር ጽድቅ ልትሆን ምን አለ ብታምኑ? ምን አለ ቁሮስ በርት ብታምኑ? ምን አለ ብታምኑ? ለምን መሰለ አጋራለች። በህይወት ላይ ምትቃወም ከሆነ ቁሮስ በርት አጋራለች። ከልቤ ልንገር አጋራለች። በቃ እንጋራለች ትቃም። ወንጌል ራሱ የብልጽግና ወንጌል ለድሆች ወንጌል ይሰብካል። ድሆ ምን ሀብታም ልትሆን ምነካ? ፓስተርዬ ሀብታም ሀብታም አድርጋ ምን መስሏል? ዮሴፍ 37 ላይ እግዚአብሔር ከእሱ ጋር ነገሩን ይከናውነል። ዮሴፍ ባንክ ነበረ፣ ጅፕላስ ነበረ። እስር ቤት እያለ ሀብታም፣ የት ቦታ ሲገባ ሀብታም ሀብታም። ፕሮስፐሪቲ የሚጀምረው እዚያ አእምሮ ላይ ነው። አእምሮ ላይ የሚጀምር ፕሮስፐሪቲ ስታርት ኢን ዩ ማይንድ። ነፍስ እንዲከናወን ያለት እኮ ጤና እንዲኖር ጸልያለዋል። አየ ፕሮስፐር ያመሱ እዛ ዌብሳይት ውስጥ ሁለት ያስተባብታሉ። ፕሮስፐሪቲ የሚትምህርት ከገባ ታገኘ። ፕሮስፐሪቲ ስታርት ኢን ዩ ማይንድ። ለዚህ ነው ጸጋውን በጥበብና በአእምሮ አበዛልን ይላል። አይ አእምሮ ለዚህ ይከናወ አእምሯችሁ ሪኒው ማታደርጉ ከሆነ ማትቀይሩ ከሆነ አትቀይሩ። አእምሮ ትግና አምን አለ በጸጋ ላይ ጸጋ ተሰጠን። ጸጋ ማለት የእግዚአብሔር ስጦታ ነጻ ስጦታ። አሜን። ጸጋ ስራ ካለበት ጸጋ ነው። ምንም አይነት ስራ ከጨመራችሁ ጸጋ ነው። ትንሽ ነገር ከጨመር ይህን አልሳ ጾሜ ነው ይህን አልማሳ ጸልዬ ነው እግዚአብሔር ጸጋ ነው ያደረገን። እግዚአብሔር ጸጋ ነው። ተሳስተሃል። ያ ጸጋ አይደለም። አንድ ቦታ ላንብብልህ። ሮሜ ምዕራፍ 11 ቁጥር 6 ላይ በጸጋ ከሆነ ከስራ መሆኑ ቀርቷል። ጸጋ አለዛ ጸጋ መሆኑ ቀርቷል። አየ ሮሜ 11 ቁጥር 6 ላይ በስራ ከሆነ ጸጋ ቀረ። ምን መስላ ትዝራል? ኤልያስ ሲያለቅስ እኔ ብቻ ቀረው ሲል ጉረኛ ጉረኛ ነብይ ጉረኛ ነብይ ስንት እኮ ገሎስ ምን መስላ ጃንን ረድ ብሎ 400 አርዶ ምናምን ኤልዛቤል ስትናገር ነገ ስትለው ነገ እንዲሆን አመሰረት ነው። ከዛ ብቻዬን ማንቀስ ጀመር። እግዚአብሔር የተመረጧል አንተ ላይ ያው ስንት ሺህ ህዝብ አለ በጸጋ የተመረጠ ይሁን። ይሄ ጸጋ በስራ ከሆነ ምንም አይነት እርም ምንም ነቲን ቀር ምንም አይነት ጸድ ባተተስፋይ አይላላትም። ምን ነካ ፓስተርዬ በጸለይ ምን ይመስላል? ጳውሎስ ከእናንተ የበለጠ ጸለይ፣ እኔም ከእናንተ የበለጠ ጸልያለሁ። በደስታ ጸልያለሁ፣ ግን አይቆራ ማሳ ስለጸለይ ካለ ግን ጸጋ ይመጣል። ባርፎርም ያደርጋል ከትምከቱ ሲያወጣ ጸጋ። ለምሳሌ በእምነት አዳናችሁ አይደል? በስ ማንም እንዳይመካ ጸጋው ከትምከቱ ሲያወጣ ትምከት ምናምን እኔ የምትለው ጠፋች። እኔ የምትላት ይሄን ሰርቼ ነው ይሄን አድርጌ ነው የምትል ከሆነ ስራው ስነ ያለው ጸጋ ደ እሷ እንደ ዳ ነው እንጂ እንደ ጸጋ ይቆጠርልን። መልካም ነገር መቶ አደለ፣ ግን እንደ ዳ ነው እንደ ጸጋ ይቆጠርልን። አሁን ጸጋው በስራ ከሆነ ጸጋ አደለም። ውጡ ከስራ ማይን ስራ ያመጣው ምንድን ነው? ህግ ነው። ያማንድ ከሆን ትዛናችሁ ምዛ ሉቃስ 7 ላይ የአመቱ አለቃ ጌታ የተደነቀው ሰውዬ በኢየሱስ ስም እንደዚህ አይነት አእምሮ የሚያስፈልግ ትዛናችሁ ሽማግሌዎች መ ወደ ሽማግሌዎች ነው የላከው ጌታ እንዲጠራ መጡና እነሱ ጌታ ወ ህዝባችንን ይወዳል ምኩራብ ሰርቶልናል ምናምን እና ብሎ ጌታን ጨቀጨቁት። እነሱ ምንድን አሉት? ምኩራብ ሰርቶልናል፣ ህዝባችንን ይወዳል፣ በስራ አድርገውና ከዛ ሰውየው እንደገና ጌታ ሲቀርባየና ወደ ጣሪያ ልትገባ አይገባም ቃል ብቻ ያላካል ዞር አለና ከስራ እንዲህ አይነት እምነት አላየሁም አለ። ሰውየው እኮ አዛም ቃል ብቻ ያላካል ኢየሱስ ማይንድ ነው ሰውየው። አይ አሁንም የሚያስፈልግ ከልቤ ልገር የኢትዮጵያ ህዝብ ኤርትራ ጸጋ ማይንድ ሆን አሰ ፓስተር ጸጋ ማይንድ ሆን አሰ አገልጋይ አሰ ነቢይ ጸጋ ማይንድ ሆን ጸጋ ማይንድ ካልሆን በፍጹም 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 ይሄ አእምሯችሁ ጸጋውን በጥበብ አመዛለን እኮ ነው። ከዛ ጌታ ምን አለ? እንዲህ አይነት እምነት በስራ አላየሁም አለ። በስራ አላየሁም አለ። ታንክ ዩ። በስራ አላየሁም አለ። አየ ጸጋ ማይንድ ካልሆናችሁ ጸጋ አእምሮ ከሌለ በጣም ቡድን ነው። ጸጋ አእምሮ ምን አለበት?
ሬዲዮ ላይም እየሄድኩ ነው። አዎ ታንኪ መንፈስ ቅዱስ። ፓልቶክ ላይም አለው ብያቸዋለሁ። ሬዲዮ ላይም አለው፣ ፓልቶክ ላይም አለው። እዛም ታንኪ፣ ፌስቡክ ላይም ታንኪ። በጣም አስገቧቸው ሰዎች። ይሄ በጣም ቬሪ ኢምፖርታንት ነው። በጣም በቃ ማደግ ያለብህ በአዲስ ኪዳን በጸጋ ነው። እንዲህ የሚያስተምሩ ሰዎች ስሙ። ጸጋ የሚያሰብኩልን እኔ ጸሎቴ እግዚአብሔር አስነሳለን። በቃ ይሁን ድንኳን ውስጥ ነው የምትቀመጠው፣ አትወጣም። ጸጋ ስታስተምር በቃ ነጻ አልኮ ምን መስላት ሳራ የዘጠና ዓመት ሴት ፍሬ የሞተ ነገር ህይወት አገኙ። ሳራ ማለት ጸጋ ማለት ነው። መጀመሪያ ስሟ ሶራ ነበር። ሶራ ማለት ምን ማለት ነው? ፌስቡክ ላይ ሶራ ማለት ፓርቶክ ላይ ሶራ ማለት ማለት ነው። ሶራ ማለት ነጭናጫ ማለት ነው። ይሁን ንጭንጭ የምትይ ቤት ውስጥ የሚያስፈልጉ ጸጋ ትዛላችሁ። መኪና ሴት የሚያስፈልጉ ዘይት ነው። ንጭንጭ የበዛበት ስዳር ውስጥ የሚያስፈልግ ጸጋ ነው። መነቀማል ታዴ ጉርባዮ ወገኖች፣ መጀመሪያ ስለ ጸጋ ተማሪ መሆን አለባቸው። ቁጭ ብለው ጌታው አስተምረኝ። እኔ አሁን እየተማርኩ ነው፣ ስለ ጸጋ እየተማርኩ ነው። አኒድ ሞር ጸጋ ማወቅ አለብን። ጸጋን ለማወቅ ህግን መጀመሪያ ማወቅ አለብን። ከዛ ምን ያህል ህግን ጸጋ እንደሚመርጥ ይገባል። ህግ ምን ያህል ዲማንድ እንደሚያደርግ ጸጋው ላይ ሰፕላይ ነው። ህጉን ዲማንድ ያደርጋል፣ ጸጋ ግን ሰፕላይ። ትዝ አለ ማርያም ማርታ ንገራት ስትለው ንገራት። ማርያም ጌታ ማርያምን ነው አፕሪሼት ያደረገው እንጂ ማርታ ነው። አንቺ ትታወቅ ያለሻለ ትጨነቅ ያለሻለ እሷ መልካም መርታለች። ቁጭ ባለ በግሩ ልሰማ ጸጋ ልሰማ። እንደውም እንዳትረሳ ዛሬ አስተማሪ ለቤተ ክርስቲያን ለኢትዮጵያ ለኤርትራ ጸጋ ውለለ አስተማሪ ድጋ ኩለለ ጸጋ ጸጋ አስተምር በሉት ጸጋ አስተምር። ከልቤ ልንገር ሲያትረፈርፋችሁ ታያላችሁ፣ ሲያበዛችሁ ታያላችሁ፣ ውርር ስታደርጉ ታያላችሁ። ጸጋ ነዋ። ግን ለጸጋ ግን አንተ ያበት ካልሆን እዛው ድንኳኑ ስ ያለው በቃ ድንኳኑ ስትባላ እዛ ስጋ ስራ በቃ ክፍፍል በቃ እዛ ስጋ ስራ ፍሬ የለም ፍሬ ያለን የምን የምታደርጓችን ብሎ ጌታ ያለ ጸጋችን ፍሬ ማፍራት እንኳን አትችል። ተማሪ መሆን አለ። የጸጋ እውቀት ከሌለ ጸጋ ምን በታቃለ በቃ በቃ ትንሽ ታደርገዋል፣ ትንሽ ታደርገዋል። እውቀት ቅድም አልኩ በጌታችን መድኃኒት በጸጋና እውቀት ይደጓል። ቅድም ነግሬያለሁ፣ ሆሴ ህዝቤ እውቀት ከማጣቱ የተነሳ ጠፋል። ለምን ነግሌት ታደርጉ ልጅ መማር ይፈልጉ መማር ይፈልጉ። እንዲህ አንተ ሌላ ሰው ይሄ ባለ እውቀት ሲሳሳት ብታየው ጸጋ ብሎ አንተ መማር አትፈልግም? ስለ ጸጋ ማደግ የለባችሁም? ስለ ጸጋ እውቀት ለምንድን ነው ነፍስ ያለ እውቀት ትሆን መልካም አይደለችም? ስታውቁ እምነታችሁ ይጀምራል። እምነት ራሱ ሊጀምረው ስታውቁ ነው። ስታውቁ ፌት ስታርት ወኒ ነው ማወቅ አለብ። ለዚህ ነው የጌታችን የሱስ ክርስቶስን አምላክና አባት በማወቅ ነው የሚለው። የጥበብና የመገል መንፈስ እንዲሞላችሁ ለምን አለ? በእውቀት ነው የሚያስፈልግን። ህዝቤ እውቀት ከጠፋ እውቀት ካላወቅ ስለ ጸጋ ታዲያ የሚያስተምር ከሌለ በምን ታውቃለ? ንገር ውስጥ ስለ ጸጋ የሚያስተምር ፓስተር ከሌለ ስለ ጸጋ ይታውቃለ? ይታወቀልሽ አየ የሚያስተምርን ከሌለ ስለ ጸጋ ይታወቃል። እኔ አሁን ከልብ ነገር መስማት የምፈልገው ጸጋ የሚያስተምር አኔቱ ጆሮ መስማት ፈልገው። ስንት አለ አሜሪካ የሚደበላልቅ ምናምን የሚያስፈራረ ምናምን። ጸጋ ህግ፣ ጸጋ ህግ ሚሰብ ግን አይኖ ዲዛ እናደርጋለሁ። ጸጋ የሚያስተምሩትን አውቃለሁ። ተማሪ ታዲያ ካልተነሳልህ ጌታ ጸሉ ያለው እኮ መከሩ ብዙ ነው፣ ሰራተኛ ጥቂት ነዋል። የመከ ሰራተኛ እንዲለም ሰራተኛ ምን አይነት ሰራተኛ? የጸጋ አስተማሪ፣ ጸጋ የሚሰብክ ከዛ በቃ ታርጋለ። ቸርቿ ታርጋለች። በዚህ ክፍሬ ተልቤ ልንገር፣ ክፍሬ ስታፍሩ ታያለ፣ ፍሬ ታፈራለ። ፍሬ አልኩ ጴንጤ የሚታወቀው አጋንንት ስላወጣ አይደለም። አንድ አገልጋይ የሚታወቀው ቸርች ራሷ የምትታወቀው በመብዛት አይደለም፣ በፍሬ ነው። ፍሬ ከሌለ ጌታ ምን አለ? አብዞ እንዳፈራ ያጠራው ነው። በእኔ ኑሩ እኔም በእናንተ ካለ ፍሬ የሚያፈራውን በእኔ ያለውን ያስወግደዋል። ያ መቼም ኮንቴስቱ ካልገባ እስፔሻሊ በጸጋ ይህንን እግዚአብሔር ቃል ካላየ ብዙ የሚያስፈራር ነገር አለ። ብዙ በጸጋን ካልተገለጠ ጌታ ይዞ የመጣው ጸጋ ነው። አሜን አሜን። ሮሜ ምዕራፍ 5:1 ላይ በደምብ ላንብብልህ ምን ያህል ጸጋ እንደሚበልጥ በጣም ጸጋ በዓለም ውስጥ ካለው ኃጢአት ይበልጣል። በዓለም ውስጥ ካለው በሽታ ይበልጣል። በዓለም ውስጥ ካለውን ሰማን አለ። እዛ በጣም የሚያሳዝን ያያችሁ ላይፍ አያችሁ እንዴት ቤቱ ሲደረማመስ
መሬት ሲንቀጠቀጥ በጣም የሚያሳዝን ህዝብ እንድትነቃ ነው የሚያስፈልግህ። መንቃት አለብህ። ዩ ዶንት ኖ መንቃት አለብህ። ዩ ዶንት ኖ ኤኒቲንግ ምንም የምትመካው ነገር የለም። አየህ፣ ይሄ ጸጋ ምን እንደሚበልጥ ላሳየህ። እንትን ላይ ሮሜ 51 ላይ እንዲሁ ጸጋ ከጌታችን ከኢየሱስ ክርስቶስ ከጌታችን ከኢየሱስ ክርስቶስ ህይወት ይነግስ ዘንድ ጸጋው ከመጠን ተሳስቻለሁ። እንዲሁም ይላል ጸጋ በጌታችን በኢየሱስ ህይወት ይነግስ ዘንድ ጸጋው ከመጠን ይልቅ በለጠ ይላል። ጸጋው ከመጠን ይልቅ በለጠ። ጸጋውንም ደጋግም ይናገራል። ጸጋ ከኃጢአት ይበልጣል። ጸጋ ከበሽታ ይበልጣል። ጸጋ በዓለም ውስጥ ካለው ኃጢአት ይበልጣል። በዓለም ውስጥ ካለው ኃጢአት ግን ምን ያላውቀዋል? ካላወቅከው ትንሽ ታደርገዋል። በቃ ይሄ በዓለም ውስጥ ካለው ነገር ጸጋ ይበልጣል። ለዚህ ነው በእናንተ ያለው በዓለም ውስጥ ካለው ልክ ታላቅ ነው። ማን ነው? ኢየሱስና ጸጋ አንድ ነው። አተላይቱ ኢየሱስን ስታስብ ጸጋ ማሰብ አለ። የዳንከው ጸጋ። ለዚህ ነው ልባችሁ በጸጋ ይጽና የሚለው። በልዩ ልዩ ትምህርት አትወሰዱና፣ ልብ በጸጋ መጽናት አለ። በመብላ በልዩ ትምህርት ያወሰናል። አሁን እኔ ውስጥ ያለው የዳንኩት በጸጋ ማሳያ በህግ አልዳንኩ። ጸጋ ብቻውን አያድንም፣ እምነት ያስፈልጋል። ለዚህ ነው ወደ ኢየሱስና ምን ለምንጋብዝ ወደ ጸጋና ማለታችን። አይ ይሄ ጸጋ ነው የሚያድንህ። ጸጋ ይበልጣል። ምን አለ? ከመጠን ይልቅ በለ ጸጋው ከጌታችን ከኢየሱስ ክርስቶስ እኮ ነው ህይወት የተነሳ ይነግስ ዘንድ ጸጋው ከመጠን ይልቅ በለጠ ነው። አየ በዚህ እውቀት ማደግ አለብን። 97 ነገር ያለው ከ11 እንደዚህ እዛ ላይ 97 ላይ የሙሴ በትርና የአስማተኞች ማት እኮ ነው። የአስማተኞች በትር ማት ናቸው። መሬት ላይ ሲጥሉት በትሩ እባብ ሆነ። የእነሱ የአስማተኞች የሙሴን በትር እባብ ሆነ እንዳለ ዋጥ አረጋቸው። 7:13 ላይ 9 ላይ የእነሱ ምሳሌ ምንድን ነው? ኃጢአት፣ በሽታ፣ ድህነት ወረበር ኮተ ተጨምርበት ምናምን ይበልጣል። ጸጋ ይበልጣል። ኢየሱስ ይዞ የመጣው የሚበልጥ ነገር ነው። ኢየሱስ ወገኖች፣ ይሄ ጸጋ አይደበድብህም። ይሄ ጸጋ አይኮንንህም። ይሄ ጸጋ ቆንጅዬ እንድትሆን ነው የሚያደርግሽ፣ ውብ እንድትሆኝ። ንግግር ራሱ በጸጋ የተሞላ ካለዛ መንፈስ ምን ታሰድናል? እሱ ቁጥር ሁለት ታስተምራል፣ አርብ ሁለት ታስተምራል። አብሶ ሬዲዮ ናችን ላይ ከገባችሁ ያዘጋጀ ነው ከማዚ ጋር ሴፍ ሻላምናንት ሊንክ አለ ብያቻሉ። ተስፋ ያለማየሁ ፌስቡክ ላይ ሊንክ ወርዶ ፌስ ሊንክ አለ እና ደቀ መዝሙር ያስተማርኩት አለ ፌስቡክ ላይ ዩቱብ ላይ አለ። ፓስተር ተስፋ ያለማየሁ ፌስቡክ ላይ አለ። እንዴት አንተ ፌስቡክ ላይ ታደርጋለህ? ደቀ መዝሙር ትምህርት ቸርች አይደለ እንዴ? አዎ አዎ፣ ቸርች ነው። ግን ቸርች የሌላቸው አሉ። ማታ አለ ቸርች ማሄድ ምን ታመጣለህ አንተ? ድንኳን ውስጥ ገብተህ ቸርች ብቻ ነው የምትለው? መማር አለብህ። በጣም ደስ ይላል። አሁን እዚህ ዩቱብ ላይ ራሱ ባይብልን አድርገው እንዴት እንጂ ያደርጋል መሰላችሁ? ባይብል የእግዚአብሔር ቃል። እግዚአብሔር ይባርካቸው፣ እግዚአብሔር ይባርካቸው። ዩቱብ ላይ ለቀውት ማለት ነው። መጽሐፍ ቅዱስ እንዴት ደስ ይላል። እባክህ ወይ ልቀቁት፣ በትግርኛም በኦሮምኛም ልቀቁ። ለባካቸው መጽ ቃል ቃል ምጣለ ወኒን ዘ ወርድ ኦፍ ጋድ። አሜን አሜን። 97:13 ነገርኳችሁ። ይሄ ጸጋ ከችግር ይበልጣል። ይሄ ጸጋ ወገኖቼ ኢየሱስ ጌታ ነው። ከማንኛውም ነገር ይበልጣል። በቃ ይሄ ጸጋ ይበልጣል። ከሁሉ ነገር የሚበልጥ ጸጋ፣ ከሁሉ ነገር ይበልጣል የእግዚአብሔር ጸጋ። አየ ይሄ ጸጋን አልኩ እኮ። የምንወዳት ማርያም ጸጋ ነው የተቀበለች። ምን ይመስላል ሀሳቧ? ምን ይመስላል? ትዳር ነው። የእግዚአብሔርን ሀሳብ አኮምፕሊሽ ልታደርግ የመጣና ጸጋ ነው። አሁንም የእሱን ሀሳብ አኮምፕሊሽ ምታደርጉ በዚህ ጸጋ ነው። ማርያም እኮ ምን ለትዳር እኮ ነው ሀሳቧ እኮ ትዳር ነው። አልጸለየች ጸላለች ማርያም ጸጋ ወደ እኔ ይምጣ ብላ ጾም ጸሎት አጋለች። እስቲ መርሱ ጾም ጸሎት አጋለች። በፍጹም በህግ ስራ ውስጥ መውጣት አለብህ። በድንገት ነው የመጣ መልአክ። ከዛ ጸጋ ከእግዚአብሔር አግኝተሻል። ከሴቶች የተባረ በጣም ምንወዳት ምናከብራት ማርያምዬ እንወድሻለን። ውድድ እናደርግሻለን። ውድድ እናደርጋለን። ለምንድን ነው የምትወዳታል? እሷ ያለችን እናደርጋለን። እሷ ምን አለች? እሱ የሚላችሁን አድርጓለች። ዮሐንስ 2 ላይ ግን ብዙ ኢትዮጵያ ህዝብ አልገባሁም። እሷ ያለችው አልገባሁም።
ማርያም ያለችው አልገባሁም። እሷ ያለችው አድርግ ነው ያለች። እሱ ምን አለ? ዳግም ተወለድ አለ። እሱ ምን አለ? እኔ በር በእኔ የሚገባ ይድናል አለ። እኔ ትንሣኤ እና ህይወትን በእኔ የሚያምን ከሞት ሁሉ ይሻገራል አለ። እሱ ምን አለ? መንገድ ነኝ፣ እውነት፣ ህይወት ነኝ፣ ከኔ በቀር ወደ አብ አትሄድም አለ። ማርያም ያለቻችሁ እሱ የሚላችሁ ነው። ሌላ ምንም የሰበከችው ስብከት የለም። ምንወዳት ማርያም ለዚህ ነው ባስባሴ የምትላታል። ማርያም እንወድሻለን፣ ውድድ ነው የምናደርግሽ። እሷ ያለች ይህን ማድረግ ነው። አሜን፣ አሜን፣ አሜን። ኦኬ፣ ላሳየች ሌላ ቶሎ ቶሎ ሰዓት ያደን ስንሳ ነው። ዋይ ዋይ፣ ቶሎ ቶሎ ጨርስ፣ ቶሎ ጨርስ። ዛሬ ኦኬ፣ ቶሎ ጨርስ። ኦኬ፣ ኦኬ። በዚህ እውቀት ካላደግን ከልብ ልንገራችሁ፣ ትንሽ እናደርገዋለን። እግዚአብሔር በቃ የመቀን ትንሽ በቀን ካላደግ ትንሽ ታደርገዋለን። በቃ ትን ያልኩ ከሆነ ኢየሱስ ኤግዛጅሬት አምስት እንጀራ ሁለት አሳ ስጧቸዋል። ለመጀመሪያ ከየት ያምጣ ሲያባዛ አድንግ ማሽን ታታታታ ደግሞ ይሁዳ አለ የሚሰርቅ ሌባ ምናምን ከዚህ ላይ ምናምን አንዳንድ የሚገ አድንግ ማሽን ምን ወገኔ ጸጋ ቅረፈርባ ነው ምለ በዚህ እውቀት ካደግ ሲያበዛ ታለ ያለን ምን ይመስላል? ኤልያስ ያለቀ ቤት ገብቶ ሶስት ዓመት ተኩል አልበላ ማን ያተረፈረፈው ጸጋ? ሶስት ዓመት ያለቀ ቤት ገብቶ ጠዋት ሲነሳ ሴትዮዋ ቅንጭ ያታ ጨጨብሳ ምናምን ገንፎ አሜን። ኦኬ፣ አንድ ቦታ ላሳያችሁ። ኦኬ፣ ኦኬ፣ እንዳትረሱ ጌታ ምንም ሰርፕራይዝ አሁን ነበር ሞታለች ሲሉት አለ ተኝታለች ይላል። ይኸውልህ በዚህ እውቀት ስታድግ ከልብ ልገድ የዶክተር ሪፖርት ምንም አይደለም። ምን አይመስልም። ምን ሰው ምን ችግር የመጣ ምናምን ምንም አይመስልም። አድጋላ በዚህ ጸጋው ጋር ኢየሱስ የመጣው እንዳትረሱ ጸጋ ነው፣ እውነት ነው። አይ ምንም አይመስልም፣ ምንም አይመስልም። ኢየሱስ በቃ ምንም አይደነቅ ምናምን እናንተ ይዛጀር እሱ ምናምን ስትሱ ምንም ምንም አይደነቅ። ለምጻም ራሱ ይነካ ነው፣ ለምጻም ይነካ ነው። ይዞ የመጣ የሚበልጥ ነው። ትዛለች ቢያ ለምጻ ለምጻም እኮ ነካ ማለት ይተላለፋል። አጠቅ በብሉይ ኪዳን በሕግ እኮ አይነካም፣ ሬሳ እንኳን አይነካም። እሱ ግን ነካው ለሬሳው። ይዞ የመጣ የሚበልጥ ነው። አይ ይዞ የመጣው ይስ የሚበልጥ ነው። በምን ይመስላል? ለምጽ ትነካላችሁ? ለምጽ ምናምን አይነካም። እንዲሁ በሽታ አለ አትቆሱ አትቆም ነበር እንደ ዶክተር ምናምን ዶክተር በምናምን አታ ጸጋ እውቀት የለም። ጸጋ እውቀት የለም። ጸጋ እውቀት ካደግ ምንም ኤግዛጅሮ ትርትን ምንም ሰርፕራይዝ አትሆንም። ትስቃለህ በቃ ነገር ላይ ሀሀ ትላለህ። ምን ምንድን ምንድን ይሄ ምናምን ይሄም በእግዚአብሔር አይን ቀላል ነው፣ ቀላል ቀላል ነው፣ ቀላል ቀላል ነው፣ ቀላል ትላለህ። ዘምናል ትዘምራለህ። አሜን አሜን። ጌታ አልኩ ምንም ነገር በቃ ይዞ የመጣው ጸጋ ስለሆነ በቃ መነጽሩ ጸጋ መነጽር ነው። ሁሉን የሚያው በመነጽር ነው። በዚህ ጸጋ መነጽር በኢየሱስ ስም ያዙ። ሲአይነሽን የጸጋ መነጽር ያዝ ያዝ ፓርቶኩ ሲያዝ ሬዲዮኑ ሲያዝ አይንን በኢየሱስ ስም ጸጋ መነጽር ሆነ አዝ መነጽር አለ ይዛለ መነጽር አለ እዚህ ጋር እሺ መነጽር አለ እንደዚህ ጋር ያለ መሰለኝ መነጽር ቆይ እሺ መነጽር አለ ያ አጋር አጋር ይሁን የጸጋ መነጽር በኢየሱስ ክርስቶስ ስም ይሄ ጸጋ መነጽር ሆነልሽ። የጸጋ መነጽር በኢየሱስ ስም በቃ ጸጋ አይናችሁ ጸጋ ሆነልሽ። ከዛ ከፍርድ ትወጣለህ፣ ከኩነኔ ትወጣለህ። አትፈቅ ጌታ አትፍረዱ እንዳይፈረድባቸዋል አትኮንኑ። የራስህ ጉድብ ሳታወጣ የባልንጀራ አንተ የራስን አውጣለ። መጀመሪያ ለምንድን ነው እንደዛ ብሎ ያስተማረው? በዚህ እውቀት እንድታር ጊዜ የመጣው ጸጋ ነው። በዚህ እውቀት ግን ካላደር ትፈርዳለህ፣ ምን ትላለህ? አሜን። እንዳትረሳ የዳን ነው ራሱ በዚህ በጸጋ ነው። ሌላ በምን መዳን? እንዳትረሳ ጸጋ ብቻውን አያድንም፣ እምነት ያስፈልጋል። እምነት ያስፈልጋል። ኤፌሶ ምዕራፍ 2:8 ላይ እንደዛ ጸጋው በእምነት አድኖናል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካል። ጸጋው ምን አድርጎ ነው? በእምነት አድኖናል። ጸጋው ላይ መዳን ያለው በጸጋ ቅድም ነገር ያለ እኮ እንትን ላይ ቲቶ ምዕራፍ 2:11 ላይ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጦ ግን ዳኑ ሰዎች በዓለም ዳኑ አልዳኑ። የእኛ ህዝብ ዳነ በብዛት አልዳኑ። ለምን? በስራ እየፈለጉ ነው። በቃ ጊዜ ጥሩ ሰው ሆነ የሚድኑ ይመስላቸው፣ ለዳ ስለሰጡ የሚድኑ ይመስላቸዋል። አስተማሯቸው አለ እንዲህ ስል እኮ ልፈርድብህ አይደለም፣ ግን አስተማሯ እነሱ አይገቡ የሚገቡትን እንዳይገቡ ይከለክላል።
በሙሴ ወንበር ላይ ተቀመጡ ነው ልብሳቸውን እያረዘሙ በቃ ከበሬታ ሙሴ ወንበር ላይ ተቀመጡ ምናምን። በጣም እኮ የሚያሳዝን እኮ ነው ወገኖቼ። ይሄ ጸጋ ነው የሚያድንህ። ይሄ ጸጋ ነው ከመጣው ሲኦል እንድታመልጥ የሚያደርግህ። ይሄ ጸጋ ነው በቃ ነፃ ነፃ መዳን ማለት ሶዞ ማለት ነው። ሶተሪያ ነው በግሪክ ቋንቋ። ፕሬዘርቬሽን ይዟል፣ ሂሊንግ ይዟል፣ ዲሊቨሪንግ ይዟል፣ ሴፍቲ ይዟል፣ ሎንግ ላይፍ ይዟል፣ ፕሮስፐሪቲን ይዟል። ደህንነት ሁሉ ነው ያዘው። መዳን መዳን አለ። ይሄ ጸጋ ነው የሚያድንህ። ምንም አይነት በስራ አትድንም። ማንም እንዳይመካል እኮ በስራ አይደለም ማለት አይ ትምክህት ውስጥ አይከትም። የጸጋ ጸጋ ያድናል። እዛው ላይ ላሳያችሁ። ኤፌሶን ላይ ኤፌሶን ላይ ኤፌሶን ላይ ኦኬ። ኤፌሶን ስንት ለመሰላችሁ? አንድ አራት ላይ ኖ ኖ ሁለት አራት ላይ ነገር ግን ይላል እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ምን አለ? እግዚአብሔር በምሕረቱ ምሕረት ራሱ ጸጋ እኮ መርሲ ሀሴት ከምሕረቱ ባለጠጋስ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከእርሱ ጋር ህይወት የሆነን ዘንድ በጸጋ ድናቸዋል አለ። በበደላችን ሙታን በምን ዳናችሁ? በጸጋ ዳንክ። መዳን ያለው በጸጋ ነው። በስራ መዳን የለም። ጥሩ ሰው ስለሆንክ አትድንም። ቸርች ስለሄድክ አስራ ስለሰጥ አትድንም። ጥሩ ሰው ነው ብለህ ሰዎች ጥሩ ሰው ነው ብለህ አልዳንክም፣ አልዳንክም። ጸጋ ነው የሚያድንሽ። ጸጋ ድናል። እግዚአብሔር በምሕረቱ ባለጠ ከወደደ ከትልቅ ፍቅሩ የተነሳ በጸጋ መዳን በጸጋ ነው። ይህም ጸጋ ወገኖቼ ጸጋ ብቻ ያድናችሁን ብያቸዋለሁ፣ ቅድም ነግሬያቸዋለሁ። አሜን። ብዙ ሰዎች አልኩ ጸጋን ምን አደረጉታል? ትንሽ ያደረጉታል፣ ያንኳሽሹታል። ገባ? አንዳንዱ በቃ መስማት አይፈልግም። ስለ ጸጋ የሚያስር ሞኝ ሞኝ አቱን ጴንጤ ሞኝ ጅል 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 ታውቃለህ። ጴንጤው ነው የምነግርህ፣ ጅል ነህ። ጸጋ ነው የሚያስፈልግህ። ሂኒድ ግሬስ። በዚህ እውቀት ማደግ አለብህ። ካላደግ መቀባበል እንኳን አትችልም። ኩራት ውስጥ ይገባል። ድንኳን ውስጥ ይቀመጣል። ድንኳን ውስጥ ቁጭ ታለ። በቃ ድንኳን ውስጥ ቁጭ ብለህ ጌታ አብርሃምን ለምን ውጣ አለ? በድንኳን ለምን ውጣ አለ? ለምን አራቱን አቅጣጫ አሳየው? ይሄ ጸጋ ነው ፈንቅለህ እንድትወጣ የሚያደርግህ። አይ በዚህ እውቀት ካላደግ ቁጭ ብለህ ተማሪ፣ ሴቶችም ተማሪ ቁጭ ብለውና ምንድን ነው ጸጋ አስተምረኝ ጌታ ብሎ ተማሪ፣ መጀመሪያ ተማሪ ሁን፣ ተማሪ ሁን። ይመስለኛል ጳውሎስን ሶስት ዓመት ወደ አረብ ሀገር የሰውረው የጸጋ ሲያስተምረው ከዛ በኋላ ጳውሎስ ጸጋን ይዞ መጣል። መልእክቱን አይታቸዋል። ጸጋና ሰላም፣ ጸጋና ብሶ ገላታ ደስ ይለኛል ምዕራፍ ስድስት መጨረሻ ጸጋ መንፈሳችሁ ውስጥ ምን ይላል? መልእክቱ ሁሉ ጸጋና ሰላም፣ መዝጊያ ሁሉ ጸጋና ሰላም። ጸጋ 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 ብቻ ወራ ባባ ዲጋሳ። ንግግር ሁሉ ጸጋ፣ ንግግርሽ ሁሉ በጨው እንደተቀ በጸጋውን አይደለም ይላል። ንግግሩ ጸጋ ማለት ምን መስራት? ጸጋ ተቀብል አይደለ? ለኤልሳ ጋር ስትሄድ በኤልሳ ውስጥ የለውም። አንዳንዶች የሃይማኖት እንትኖች ዮሐንስ ሞቶ ነበር ይላሉ። እኔ ግን መጽሐፍ ቅዱስ አላለም፣ ሰው ነው የሚለው። ማርያም ስትናገር በውስጧ ያለው ማህፀን ተንቀሳ። አሁንም በዚህ በጸጋ ካደግ ወንድም ጋር ስትሄድ በውስጧ ያለው ጸጋ ታነቃቃል። ልትገላት ምትህን በዚህ ጸጋ ካደግ ስትሄድ ስትናገር ትንቀሳቀሳለች። ውስጡ ያለው ጸጋ ይንቀሳቀሳል። ውስጡ ያለው ነገር ሲንቀሳቀስ ታያለህ እንጂ ሄዳ አትገልም፣ ወንድምን አትገልም። በዚህ በጸጋ እውቀት ማደግ አለ። ማርያም ስትሄድ አለች ምን ኤልሳ ጋር ውስጧ ትንቢት አልተናገረችም? ኤልሳ አየ። ይህም በዚህ ጸጋ ስትሄድ ስትናገር የወንድም ጸጋ ይነቃቃል፣ ውስጧ ያለው ጸጋ ይነቃቃል። በጸጋ ነው፣ ጸጋ ነው የተቀበለች ብንወዳት ማርያም። ጸጋ የድሃ እኮ ቤተሰብ ነው፣ በጣም የድሃ ቤተሰብ። ግን እግዚአብሔር አነሳት። ድንግል ትጸንሳለች ያለው ቃል ኢሳያስ ላይ ተጻፈ፣ በእሷ ላይ አረፈ። በእሷ ላይ አረፈ። በቃ በማርያም አረፈ። ደስ እድለኛ በጣም ደሳይ። በኢሳያስ የተናገረው ቃል እሷ ላይ ሆነ። ማን መጣ? ጸጋ መጣ። አሜን፣ አሜን፣ አሜን። ኦኬ፣ ኦኬ። እንትን ላምታቸው እንትን ላይ ቲቶ ምዕራፍ ሁለት ላይ እንደዚህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ። አሁን እሱ ናት በኋላ መሳይ ምን እሱ አስተማሪ እንደሆነ ጽድቅን እንደሚያስተምር ራስን መግዛት እግዚአብሔርን መምሰል ራሱ ያስተምራል። አሁን የአዲስ ኪዳን አስተማሪ ለቤተ ክርስቲያን ከረጅም ማድረግ ለኢትዮጵያ ለኤርትራ ቤተ ክርስቲያን የፈለግኩን ጸጋ ነለ ጸጋው ነለ ጸጋ አስተምር በሉት፣ ግለጡበት። አስተምር ጸጋ ዩአር ቲቸር በሉት። አስተምር ስትሉ ጸጋ ይማራሉ ሰዎች። ከዛ ወንድም በቃ ትቀባበላል።
ምንም አንተ ኦሮሞ የለ ትግሬ የለ አትባል። ይህ አማራ ነው ትግሬ ነው ምናምን ድንኳን ውስጥ ምናምን አትቀቡ። መብራዘር ትላለህ። ጥቁር የለ ነጭ የለ መብራዘር ምናምን ትቀበላለህ። ክርስቶስ ለእግዚአብሔር አብ እንዲሁ እኮ ነው እንደተቀበላችሁ እርስ በርስ ተቀባብላል። ሮሜ 15:17 ነው። እንዲሁ እግዚአብሔር የተቀበላችሁ እንዴት ነው? በጸጋው አይደል የተቀበለን እያንዳንዳችን? እንደው መዳን ነበረብን ስታስብ፣ የሚጠብቀን ሲኦል ነበር። አሜን። ኢየሱስ ጌታ ነው። ዛሬ ታንኪ መንፈስ ቅዱስ እሰይ። እግዚአብሔር መስ አለው አይደለም? ነጀር ላይ ፓርቶክ ላይ ማለም ሰላም ነው። ፓርቶክ ሰላም ነው። ኦኬ። ሌላ እግዚአብሔር የጸጋውን ባለጠግነት ያሳይ ዘንድ የሰራው ስራ ላሳያቸው። እግዚአብሔር በጸጋ ባለጠጋ ነው በምህረቱ፣ ባለጠጋ ነው በምህረቱ። ባለጠግ ምህረት ራሱ ጸጋ ብያቸዋል። በዚህ ጸጋ እኔና እናንተ ከሞት አስነስቶና ከእሱ ጋር አስቀምጦናል፣ ከክርስቶስ ጋር ላምብላቸው። ኤፌሶ ላይ ኤፌሶ ምዕራፍ 2:7 ለደ የጸጋውን ባለጠግነት ያሳዘን ከእርሱ ጋር አስነሳ በሰማያዊ ስፍራ ከእሱ ጋር አስቀምጠን። በምን በጸጋው የጸጋውን ባለጠግነት ያሳዘን ከእሱ ጋር አስነሳን። ሲሞት ሞቻለሁ፣ ሲነሳ ተነስቻለሁ፣ ተቀምጫለሁ። ስጥ ያው ቁጭ እንዳልኩ ዜባል በዚህ አብስጥ ስጥ በጸጋ ኢየሱስ ያድናል ለዘላለም። ሲት አድርጎኛል። በምንድን ምንድን ነው የሰራው? ጸጋው ነው የሰራው። የጸጋውን ባለጠግነት ያሳይ እንጂ እኔና እናንተ ተወደን አይደለም። ጸጋው ነው ያዳነን እንጂ ጥሩ ሰው ሆነን አይደለም። መወነን የምንወደድ የማወደድ እንዲወደድ የሚያደርገው የጸጋ ነው። ኢየሱስ ጌታ አድርጎ እኮ እስራኤሎች እኮ የሚጠሉ ነበር። በጣም ግብፃኖች ይንቋቸው ነበር። ይህ ጸጋ ሲመጣ ተወደዱ። መፈራት ይሰጣቸው እግዚአብሔር። በቃ ወርቅ ሲሉ ይሰጣቸዋል። ድሮ ቢሉ ይሰጣቸው ነበር። ግን ይሄ ጸጋ በአንተ ላይ ካለ ብር ስትል ይመጣል፣ ገንዘብ ስትል ይመጣል። ወሰይ የእግዚአብሔር ጸጋ። ሌላው የጸጋውን ክብር ይመሰገን ዘንድ ያደረጉ ላሳያቸው። ይሄ ጸጋ ክብር ይመሰገን ዘንድ እንትን ላይ ላሳያቸው፣ እንትን ላይ ኤፌሶን 1:5 ላይ እንደዛ እንደ በጎ ፍቃዱ እንደወደደን በኢየሱስ ክርስቶስ ስራ ለእርሱ ልንነት አስቀድመ ወሰነ። የጸጋውን ክብር ይመሰገን ዘንድ ይናደረግ ይላል። በማን ስራ ነው የመረጠ? እንደ በጎ ፍቃዱ በኢየሱስ ክርስቶስ ስራ። አየ እሱ በሰራው ስራ ነው እንጂ እናንተ በምትሰሩ ስራ ልጅ የምትሆኑት። እሱ በሰራው ስራ ልጅ ነች። ለምን? የጸጋው ክብር ይመሰገን ዘንድ አደረገ። በቃ አሁን እግዚአብሔር የወደደ እሱ በሰራው ስራ ነው። እምነታችሁ ማደግ ያለበት እሱ በሰራው ነው እንጂ እናንተ በምትሰሩ ላይ አይደለም። እምነትሽ ማደግ አለበት። ጌታ በሰራ በእሱ ቁስል ተፈወስ ቀረ ነው። በእርሱ ስራ ወደ አብ አንድ መንፈስ እንገባለን። የኔና የእናንተ ስራማ እንደ መርገም ጨርቅ ነው። እንደ ቅጠር ረግፈናልና ኢሳይያስ 36 ነው። እንደ የምን የጸጋው ክብር ይመሰገን። ሌላ እዛ ላይ ላሳያቸው በመስቀል ላይ ራሱ የሰራው ሰው የጨርሱ ስላሳያቸው እዛው ቁጥር 6 ላይ እንደዛ ነው። በጸጋው የበደል ስርየትን አገኘ። በጸጋው የበደል ስርየትን አገኘ። በጸጋው የበደል ስሬት ያገኘ ነው። በጸጋው እንዲሁ በጸጋው ይቅራል። እንዲሁ በጸጋው እንዲሁ በቃ እንዲሁ በጸጋው ይቅራል። እግዚአብሔር እንዲሁ ማለ እግዚአብሔር እንዲሁ በቃ ምንም በቃ ጥሩ ሰው አይደለም አንተ ተደባዳቢ ለቀራ ልጅ ምናምን ቀራ ምናምን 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 ፈለጉ የመርካቶም ሆነ የጨርቆስም ሆነ አሉ። በቃ እንዲሁ በጸጋ ነ እግዚአብሔር አሳይ አሳይ እንትን ላይ እንትን ላይ አሳይ ኤፌሶን 1:7 ላይ እንደዛ ነው። ኦኬ እንደዛ አለ። በወድ ልጁም እንደ ጸጋው ባለጠግነት መጠን በደሞ የተደረገ ቤዛነት እናገኝነ እርሱም የበደላችን ስርየት ነው። 1:7 ላይ ይበሰ በወድ ልጁ በጸጋው ምናለ የበደላችን ስርየት እናገኛለን እሱም የበደላችን ስርየት ነው። ለምን በክብክ እግዚአብሔር እንዲህ ይቅራል። ላምብ እንደገና እንደዛ በደሙ የተደረገ ቤዛነት እናገኘ እርሱም የበደላችን ስርየት ነው። እሰይ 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 አሜን። ኢየሱስ ጌታ ነው። እንትን አንድ ቦታ ላሳያችሁ፣ ሌላ ቦታ እንትን ላሳያችሁ። ኦኬ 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 ኦኬ። ሌላ በዚህ በአእምሯችን ላይ ይህንን ጸጋ አበዛልን ይላል። ቅድም ነግሬያለሁ፣ አእምሮ ራሱ የጸጋ አእምሮ ምን አለ። በጸጋ በጸጋ የምታይ አእምሮ ይፈርዳማ። በጸጋ ከሆነ አትፈርድም። በጸጋ ስታይ ትራራለህ። በቃ ለደከመው ትራራለህ። በቃ ትራራለህ። ለዛ ሰው ትራራለህ። ለፈታው ሰው ዲቮርስ ላደረገው ሰው ትራራለህ።
ትራራ ለእንጂ ምናምን የምታባር የምትሉ አለማወቅም አላወቅም አጸጋ አታውቅም። አንተ እኮ ተመካው ልክ እንደ ጴጥሮስ ማለት ነው። አልክድም ብሎ አልነበረ? ተመክቷንም ለምን አጋወሸው? በራሱ ላይ ተመካው። ይሄ ጸጋ ከአንተ እኮ አንተን የሚያወጣ ምን በቃ ትራራለ፣ የተጎዳው ትረዳ፣ በቃ ትራራ። ለምን አእምሮ ጸጋና ጥበቡ ከሞላ ተሞልት፣ ቃሉ እኮ ተሞልታል፣ ግን አላመንክም። ያለ ቅድም ነገር በጸጋ ላይ ጸጋ ተሰጠ ማመን አለ። አሜን አምናለሁ። እንትን አላመበነትን ላይ አቲም እንትን ላይ ኦኬ ኦኬ እንትን አላመበነ ኦኬ በጸጋ ላይ ኦኬ በአንድነት እንትን አላመበነ ኦኬ ኦኬ ጸጋ አእምሮ እንትን ላይ ጸጋውን ይበጠቅ ጸጋውን በጥበብና በአእምሮ ላይ አበዛን። እዛው ኮ እዛው እንትን ላይ እዛው ኤፌሶን ምዕራፍ ላይ ሁለት ላይ አሮ ነው አንድ ላይ አንድ ስምንት ላይ ጸጋው በጥበብና በአእምሮ አበዛን። ጸጋው በጥበብ አእምሮ አበዛን። አየ አእምሮ ራሱ ጸጋ አእምሮ መሆን አለበት። ኢየሱስ አእምሮ ማለት ነው። ጸጋ አእምሮ ስላችሁ እየልብ ያንደመተው ነው። ኢየሱስ አእምሮ ኢየሱስ አእምሮ ኢየሱስ አእምሮ። አሜን አሜን። ይህንን ጸጋ ወገኖቼ ስታውቁ የሚሆን ነገር ላሳያችሁ። ከታስክበት ነፃ ወጣ፣ ከታስክበት ቀንበር፣ ከዘሪሁን ከሱሲሁን ማንኛውም ሱስ ነፃ ወጣ። ግን ካላወቁ ግን ነፃ ትወጣ። ግን እንዳትረሳ እየነገርኳለ ይሄንን ለማወቅ እንዲህ የሚያስተምር ፓስተር ያስፈልጋል። ጸጋ የሚያስተምር ያስፈልጋል። ጸጋ አስተማሪ ከሌለ ምን ታውቃለህ? ጸጋ ጸጋ የማያስተምር ከሆነ አታውቅም። አስተማር ለዚህ ነው ጌታ አስተማሪ የሰጠው፣ ፓስተር የሰጠው፣ አምስት ኦፊስ የሰጠው። እቺ ትንሿ ጣቴ እቺ ጣቴ አስተማሪ የምትወክሉ እቺ ጣቴ ትዝ ያላችሁም አንዳንዴ መጎርጎሪያ ስታጡ ጆሮችሁን ቆሻሻ ቆሻሻ ከጆሮ አስተማሪ ማለት ያ ነው። ከቸርች ያስፈልገናል። እነዚህ አምስት ኦፊሶች በቸርች ሰጥቷል ወደ ጌታ። ግን ብዙ ያለ አይመስለኝም፣ ብዙ የሚቀበል አይመስለኝም። አንድ ኢትዮጵያ እጅ የሆነ ቸርች ጋበዙኝና እንዲህ ሳስተምር ፊታቸው ጠቆረ። በቃ አምስት ኦፊሶች ጌታ ሰጥቷል ብያቸው፣ በቃ ፊታቸው ጠቆረ ምናምን። አምስቱ ከሌለ ሙሉ አትሆን ቤተክርስቲያን ከልምንገር ዚያር ሰጥቷል። ግን እናንተ ማወቅ አለባችሁ። ማውጣት አለ ሰጥቷል ወ ጌታ ወደ ሰጠ ነው የሚለው። ቶሎ ቶሎ በጨርስ። ይህንን ስታውቁ ነፃ ትወጣላችሁ። ዮሐንስ 8:30 ኢየሱስም ያመኑትን አውት በቃል ብትሆኑ የእኔ ደቀ መዝሙር ትሆናላችሁ። ቤቱ ቃል ነው ብትኖሩ በዚህ በጸጋ ቃል እንዳትረሳ። ሙሴ ሕግ ይዞ መጥቶ የሕግ ተማሪ ነበር። አሁን ደግሞ ኢየሱስ የመጣው ጸጋ ነው፣ የጸጋ ተማሪ መሆናል። በቃል የምትኖር የኔ ደቀመጥ ከዛ እውነት ታውቃለህ። እውነት አርነት ያወጣናል። ውይ ጮው ሰዎች እዛ ላይ አርነት ያወጣል። ይህን ጸጋ እውነት ስታውቅ ይህን ጸጋ ምን ማለት ነው? እውነትን ስታውቁ አርነት ወ እውነት ማን ነው? ቅድም ሳነብልህ ኢየሱስ ይዞ የመጣው ጸጋና እውነት ነው። እውነት ጸጋ ነው። መንፈስ ቅዱስ ራሱ ወደ እውነት ሁሉ ይመራቸዋል አለ። እውነት ማን ነው? ጸጋ ነው። ወደ ህግ አይመራ መንፈስ ቅዱስ፣ ወደ ጸጋ ነው ይመራ። አይ መንፈስ ቅዱስ ወደ እውነት ይመራል። እውነት ማነው? ጸጋ ነው። ጌታ ትዝ ይላል፣ እውነት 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 ይላል። እውነት ማነው? ጸጋ ነው። ጸጋ ነው ኢየሱስ። ከዛ ምን አለ መሰለህ? እነዚህ ሰዎች ከዛ እንደዚህ አለ፣ ምን አላቸው? ታውቃላችሁ፣ እውነት አርነት ያወጣችኋል። እነርሱም እንደዛ፣ እኛ የአብርሃም ዘር ነን፣ አንድስ እንኳን ባሪያ አላለንም። የአብርሃም ዘር ነን ተመኩ ትምከት ነው አልኩ። ዋጅባችን የሚመካው ትምከት አለ፣ ትምከት ምናምን። አጼ ዮሐንስ፣ አጼ ምኒልክ፣ አጼ ምኒልክ የሰሩትን ሰርተሃል። አጼ ምኒልክ አገር ገነጣጠሉ ብለዋል፣ ሰርተዋል እነሱ። ትምከት ምን ያደርገልሃል? ምን አይነት ደም ያፈሰሱ አባቶች ድሮ ደም ያፈሰሱ አገር እንዲህ ገነጣጠል ብለዋል። በዘር ተባላ ብለው ነው የሰጡ አገሪቷ። እንደዛ አይነት እነ አጼ ዮሐንስ ምናምን የትምከት ምናምን እና ምኒልክ ትምከት ምናምን እንደዛ ብሎ ነገር የለም። እየሰጡን አንኖርክበትም፣ አገር ቆራርስ አላሉም እነሱ። ትምከት ብቻ ምናምን እነዚህ የአብርሃም ዘር ነን፣ አዲሱ እንኳን ባሪያ አልሆንም አሉት። እንደውም ታውቃላችሁ ኢየሱስ እናንተ ከአባታችሁ ከዳብሎስ ናቸው አላቸው። ልትገሉ ትፈልጋላቸው ሃይማኖት ስናቸው አለች። ዳብሎስ ሲጠቀማቸው ነው። እንዳትረሳ ሃይማኖት የሴጣን መሳሪያ ነው ብያል። ዛሬ በዓለም ላይ ማት ሃይማኖት ነው ሴጣን የተጠቀማቸው ምን መሰላል? አይሲስ ራሱ ሃይማኖት አላቸው። ከዛ ጌታ ምን አላቸው? እውነት ታውቃላችሁ። እውነት አምነታችሁ ምን ያወጣ? ከዘር ነፃ ወጣ። ይህ ጸጋ ስታውቅ ከሱስ ነፃ ወጣ። ከተያዝክበት ቀንበር አልኩ እኮ ፖርኖ የሚያስቸግረ ጴንጤ የሆነ
ሴክስ ሙቪ ምናምን ይሄ ስታውቅ ቱ ትላለህ ቱ ትላለህ። ጸጋ ስታውቅ ሁላችን እንድንጠላ ዓለማዊ ምኞት እንድትከዳ የሚያደርግ ጸጋ እንድትጠላ ሱስ እንድጠላ ዓለም ወደ ራሱ ከእግዚአብሔር ጋር ጠል አይ በቃ እንድጠላ የሚያደርግ ይሄ እውነት ስታውቅ፣ እውነት ስታውቅ ከዘር ነጻ ትወጣለህ፣ ከሱስ ነጻ ትወጣለህ፣ ከሃይማኖተኝነት ነጻ ትወጣለህ። እውነት ስታውቅ፣ ጸጋ ስታውቅ። ጸጋ ግን ካላው ከልብ ልንገር ስቲል አለ። ለምንድን ነው ቅድም ህዝቤ እውቀት ከማጣቱ የተነሳ ጠፋ? ከዛ ለምን ነግሌክት ተደረጉ? እውቀት አይፈልጉም እውቀት። ስለዚህ ጸጋ ስናውቅ ጸጋና ኢየሱስ አንድ ናቸው ይላል ዮሐንስ 15 ቁጥር 5 ላይ። እንደዛ ጌታ አንድ ነገር ተናገረ 15 ላይ። ይሄን አንብቤላችሁ የሚቀጥለው ከዚህ ላይ የሚቀጥለው ዮሐንስ 15 ላይ ቁጥር 4 ላይ አንብብላችሁ። መጀመሪያ ዮሐንስ ምዕራፍ 14 ላይ እንደዚህ አለ። ቅርንጫፍ ቅርንጫፉ በወይን ግንድ ባይኖር ከራሱ ፍሬን ሊያፈራ እንደማይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ ፍሬ አታፈሩም። ቅርንጫፉ በወይን ግንድ ባይኖር ፍሬ እንደማያፈራ እንዲሁ እናንተ በእኔ ባትኖሩ አታፈሩም። እዛው ቁጥር 7 ላይ እንደዚህ አለ። ቁጥር 5 ላይ እንደዚህ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም። አራት ነጥብ እዚህ ላይ ነው። ያለ እኔ ስንመናል ኢየሱስ ጸጋ ነው። ያለ ጸጋ ፍሬ ማፍራት አትችልም። ያለ ጸጋ አትችልም። ያለ እኔ ሲል ያለ ጸጋ ማለት ነው። ኢየሱስ ይዞ የመጣው ጸጋ ነው። ሌላ ምንም ጸጋ ነው ይዞ የመጣው። ያለ እኔ ምንም ልታደርጊ አትችልም። ያለ ጸጋ ሳራ አልወለደችም። ያለ ጸጋ ኤልሳቤት አልወለደችም። ያለ ጸጋ አየህ፣ ጸጋ የማትችሉትን እንድትችሉ ያደርጋቸዋል። አየህ፣ ቅድም ነገርኩ፣ እውነት ታውቃለህ። እውነት ከተያዝክበት ከዘር እርግማን እርግማን የዘር እርግማን ይበጠስልሃል። የሚበጥስልህ የጸጋ ስታውቅ ነው። ትግሬው ወንድም ነው፣ ኦሮሞ ወንድም ነው፣ አማራ ወንድም ነው፣ ጉራጌ ወንድም ነው። ሌላ ማን ልጥቀስ ደግሞ መሰለኝ? ማን አላውቅም። ጥቁሩ ነጩ ወንድም ነው። ግን ጸጋ ካላወቅ ከዚህ ነጻ አትወጣም። በራሳችሁ ምንም ልታደርጉ አትችሉም። አትታገል። ጸጋ ተማሪ ሆነ ጌታ። እኔ ከልቤ ልንገርህ፣ እኔ አሁን በቃ እቺ የእምነት ቃል በኃይል ብትገለጠው በጸጋ ነው። በኢትዮጵያ በኃይል ትገለጠ፣ በጸጋ ነው ትገለጠ። ሌላ በምንም አትገለጠ። ጸጋ ነው ማስተምርህ። የፈለግከው በል፣ የፈለግከው በል። አንተ ስላልክ ፓስተር ተስፋ ያቆሙ የፈለግ ካውጣ ስንት አለ ሃይማኖተኛ ጴንጤው፣ ስንት ጴንጤው፣ ስንት ሃይማኖተኛ፣ ስንት ሃይማኖተኛ ፓስተር ሁላ ከልብ ልንገራቸው፣ ሃይማኖተኛ ሃይማኖተኛ በሃይማኖት ተሞሉ። ከሃይማኖተኛ ነፃ ወጣ፣ ከዘር ነፃ ወጣ፣ ከሱስ ነፃ ወጣ። ያለ እኔ ምንም ልታ አትዚ ይበቃኛል። በቀኝ በቃ ምን ታመጣለች? ቁጥር አንድ ቁጥር ሁለት ላይ በጣም እንማራለን። አርብለታ ምን ያህል በቃ እሱ እንዴት እንደሆነ የአብሶ ቲቶ ምዕራፍ ሁለት ላይ እሱ አስተማሪ እንደሆነ እንዳትረሳ። ከጸጋ በታችን ከህግ በታች አይደለ። ምንም ነገር አይገዛ፣ ሱስ አይገዛ፣ ምንም የመጣ ነገር አይገዛ። ከዚህ ከሆንክ ምንም ነገር ባህሪ አያደርግም፣ ግን የመጡ ነገሮች ባህሪ ያደርጋል። ግን ጸጋ ያስተምራል፣ ጸጋ ነፃ ይወጣል። ጸጋ ሀዘንን ጥሰን ከልብላሁ በጣም የምወዳት እናቴ በጣም የምወዳት የምወዳት መቼ የእሷ ባርኮት እንደማይደርሰኝ አላውቅም። በጣም ሁሌ አታሉ ፎቶ ላይ አናግራታለሁ። አትቤ እንደምታምር ቆንጆ የምታምር በጣም የእሷን ሀዘን ትዛለች። እሷ አንተ ብዬ ሰብክ ነበር። እሷ ገና ሳትቀበር የሰበኩ ነበር። ማን ይረዳ? ጸጋ ነው የሚረዳ። ስብከት ያቆማል። ሂድ ጌታ ሙታን ሙታን ይቅበረዋል። አንተ ግን ወንጌል ስበክ ነው ያለ። ምንም ነገር አይዘን። ለምን? ይሄ ጸጋ ነው ኢምፓወር የሚያደርገን። ይሄ ጸጋ ነው እንድናበብ የሚያደርገን። ይሄ ጸጋ ነው ውበት የሚሰጠን። ከሀዘን ጥሰ እንድትሄድ የሚያደርገን ከተገፋሽ በጥሰሽ እንድትሄጂ ጸጋ ጸጋ ኢምፓወር ያደርጋል። አሜን። ጨርሻለሁ። በኢየሱስ ክርስቶስ ስም ይሄ ትምህርት ፍሬ ያፈራ። በኢየሱስ ክርስቶስ ስም ፍሬ ያፍራ። እግዚአብሔር እናመሰግናለን። ጌታ እግዚአብሔር ታንኪዩ ስለረዳህ፣ ጸጋ ሁሌ ስለሚረዳ አስተማሪ ስለሆነ በኢየሱስ ስም መቶ ፍሬ ላኩት እንዳለ አጭር ጸሎት ጸላለሁ። ፓርቶክ ላይ ሬዲዮ ላይ አጭር ጸሎት ፌስቡክ ላይ ይሄ ጌታን አምናለሁ። እናንተ ደካሞች ሸክም ወደ እኔ ላሳርፋችሁ። አይ ይሄ እንዳትረሳ፣ ቁጥሩ ታሳያለሁ። እኔ ሳርፍ ጸጋ መስራት ይጀምራል። ቤተክርስቲያን ስታርፍ ጸጋ፣ እኔ ካላረፍኩኝ ጸጋ ይሰራል።
ፓስተር ተስፋዬ ሲያርፍ ጸጋ ፍሎ ማለት ጀምራል። ይሄ ጸጋ የሚሰራው ህግ ውስጡን አይሰራም። ጸጋና ህግ ይለያያል ብያ። ጌታም የጠራ ለረፍት ኑ ላሳርፋችሁ፣ ከእኔ ተማሩ። ምንድን ነው ምራ? እኔ የዋህ ነኝ በልብ። ጌታ የሚያስተምር የዋህነት ነው እንጂ ዘር ያስተምር ሃይማኖተኝነት አያስተምርም። ኢየሱስ የዋህ በልብ ትሁት ነኝ ከእኔ ተማሩ። ለነፍስ እኮ ረፍት ሰጣሉና ስጠርፍ ጸጋውን ፍሎማ ቤተ ክርስቲያን ስጠርፍ ረፍቱ ሳይከተም ትምህርቱ ራሱ ትግሉ ስንም ከተቋና ትምህርቱ ትምህርቱ ራሱ ዲማንድ እኮ ነው። ለዚህ ነው እኮ ጸጋ መሰማር የሚያስፈልግ። ጸጋው ረዲ እያለቀ ነገር የሚነግር አልኳል። አሜን። አጭር ጸሎት ከኔ ጋር ሬዲ ነሽ? ልጸል ቶሎ ከኔ ጋር አጭር ጸሎት። እኔም ጸሎት ጸል ሰዓት ነው። እኔም አጭር ጸሎት ባልተኩስ። እኔም ጮክ ብሎና እኔም ጮክ ብለን ተናገር። ጌታ ኢየሱስ ሆይ ሬዲን ውስጥ በደሌን ኃጢአቴን በደም ጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላደረከኝ አመሰግናለሁ። አሜን። በቃ አጭር ጸሎት። ጌታን ተከተቀበል ወልካ ሬዲዮኑስ ወልካ። የመጀመሪያ ስራ ዮሐንስ ወንጌል አምሮ ዮሐንስ ሞ ስለ ኢየሱስ ይናገራል። ቀጥሎችን አምሮ ጋኘ ሶስተኛ ይሄ ፌስቡክ ሬድ ቸርች አለ ቸርች አለ። ሂዱ ጌታን ተቀብያ እዛ ደቀ መዝሙር ያስተምራ እዛ ያለበት አካባቢ ቸርች ከሌለ ተስፋ ያለ ባይ ፌስቡክ ላይ ከገባ ሰባት ደቀ መዝሙር ያስተማርኩት አለ ደህንነት አለ ሊንክ አለ ብያለሁ። ክሊክ ስታደርገው ዌብሳይት አብሶ መንፈሳዊ ሰው የሚል ሰባት ክፍል አስተምራለሁ ዌብሳይት ላይ። በሱም በጣም ተማሩ መንፈሳዊ ሰው ማለት ነው። ስለዚህ ፓስተር ተስፋ ያለ ባይ ዩቲዩብ ላይ ተስፋ ያለ በኢየሱስ ክርስቶስ አባት ሆይ እናመሰግናለን ዛሬ ስላስተማርከን። በኢየሱስ ክርስቶስ ስም ፍሬ ያፍራ። በኢየሱስ ስም ፓልቶክ ላይ ፌስቡክ ላይ ሬዲዮ ላይ በጌታ በኢየሱስ ስም ጌታው ነፃ ስላደረግ እናመሰግናለን። ዛሬም ከፍ ከበል ስሜ የተባረከው ታንኪ መፈት ሬዲዮ ላይ መያየው ነው አለን ፓስተር ተስፋ ያለ በኢየሱስ ስም አሜን። ስለዚህ ጸጋ ይብዛላችሁ። ዓርብ ዕለት ቁጥር ሁለት አስተምራለሁ። ይህን ሼር አድርጉት። ታንኪ ብያቸዋለሁ። ፌስቡክ ላይ ጸጋ ይብዛላችሁ እና ፓልቶክ ዛም አሉ ኢየሱስ ጌታ ፓስተር ተስፋ ያለ ዩቲዩብ ላይ ሲድ ንር ኢየሱስ ያድናል። ምን ይብዛላችሁ? እስኪ ተለማምዱ። ጸጋ ይብዛል። ስትደውይ ጸጋ ይብዛል። እስኪ ለውጡ፣ ተለወጡ። ጸጋ ናብሉ። ጸጋ ይብዛል። ጸጋና ሰላም ይብዛል። በሉ በቃ ተቃይር ሲ ጸጋ ነው ብትሉ ጸጋ ይብዛል። በኢየሱስ ስም ጸጋ ነው የሚያስፈልገህ እንጂ ሰ ጸጋ ይብዛላችሁ። ለእኔም ጸጋ ይብዛልኝ። አትንቅ ዓርብ ዕለት ቁጥር ሁለት አስተምራለሁ ስለ ጸጋ። ኢየሱስ ጌታ ስለጸልዩልኝ ኢየሱስ ጌታ ነው። ታንኪ መንፈስ ቅዱስ እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። ተባረክ። አሜን።